የምችለው እኔን ወረቀቴን እኔን መጠየቅ እሱ የግሌ ጉዳይ ነው፣ አይመለከትም። እሱን ስራ ስትቀጥረኝ መጥቼ ወረቀቱን ማስረከብ እችላለሁ። ሌላው ግን እኔን መስማት እኔ ለምኜ ሳይሆን ገና ወደህ ሳትፈልግ እያመመህም ቢሆን ገና ለወደፊቱ በደንብ ታሰማኛለህ። እንደምትሰማኝ ደግሞ እርግጠኛ ነኝ። ዛሬ መስማት የማይፈልገው ሁሉ እንደሚሰማኝ ያውቃለሁ። ወዶ ሳይሆን በግድ ይሰማል። እሱም ብዬ ነው ወደኋላ የሚመለሰው። ሌላው አንድ ሰው ጥያቄ ጠይቆኛል፣ ስለ ኢትዮጵያ እንዴት መስማማት እንችላለን የሚለው ጥያቄ ነው። እና ይሄ ፖዘቲቭ ጥያቄ ስለሆነ ወደኋላ ላቆየው። ይህን ጥያቄ ጠየቀ ሰው በጣም ጥሩ ጥያቄም ነው፣ እንዴት መስማማት እንደሚችል ቅድም ስላስቀመጥኩት ነው። ዋናው ግን ስለ ኢትዮጵያ ማን ትላለ ምን ትላለ የሚሉ ነገሮች አሉ። እነሱ ልነካካቸው። አንተ ቅድም ግን ስታነሳ ሀሳቡን ዝም ብለህ ከኔ በኋላ አንዳንድ ነገሮችን አንስታቸዋል፣ እና እሱ ጥሩ ጥሩ ነገሮች ስለሆኑ እንካሬጅ እያረኳቸው አንዳንድ ነገሮችን ልበል። ለምሳሌ ሶሻል ካልቸሩ ኢትዮጵያ ውስጥ የተፈጠረው ባህል ኢሳን አሲሚሌቲቭ ካልቸር ነው እዛ ሀገር ውስጥ የተፈጠረው እና ይሄ ፋብሪኬት ተደርጎ የተፈጠረ ባህል ዛሬ ያለንበት የሆነ መፍትሄ ሀሳብ አመንጪ መፍትሄ ሀሳብን አዳማጭ ሳይሆን በጥላቻ የተመሰረተ የራሱን ብቻ የበላይ ማድረግ የሚፈልግ አሲሚሌቲቭ ካልቸር ነው እዛ ሀገር የተፈጠረው። ለዚህ ነው በጣም ሌሎቹን ጨቁኖ ጭቁናን ይክዳል፣ በደልን ይክዳል። የትላንትና የተፈጠሩ ነገሮችን ኢንዶርስ ማድረግ ይኖርብናል። እነሱን ኢንዶርስ ሳናደርጋቸው ወደፊት መሄድ አንችልም። የከለከለን እሱ ነው። ዋናው ከፊታችን የተደነቀረው ድልድይ እሱ ነው ስትላቸው መስማት የማይፈልጉት ለምንድን ነው? በዛ አሲሚሌቲቭ ካልቸር ውስጥ የተፈጠሩ በዛ ካልቸር ተመግበው ያደጉ በሱ የቆሙ ናቸው። ስለዚህ ያንን ካልቸር የሚመታ ነው አሁን ያለው ትውልድ። ያን አሲሚሌቲቭ ካልቸር አልቀበልም የራሴን ነው መቀበለው የሚል ትውልድ ተፈጥሯል። ስለዚህ ይሄ ትውልድ ከተፈጠረ ያኛው ደግሞ መንቀሳቀስ አይችልም። መነገጃው መሬቱ ያው ኢትዮጵያ ምድር ነው የሚሆነው። የትም ቦታ ላይ ሄዶ ያንን ነገር መሸጥ አይችልም። ብሔሮች የራሳቸውን ነባር ባህላቸውን፣ ቋንቋቸውን፣ እሴቶቻቸውን ኤክሰርሳይዝ ማድረግ ስለሚችሉ ይሄ ምን ይሆናል? በዛን ጊዜ ፓራላይዝድ ነው የሚሆነው። አሁን እየተፍጨረጨረ ያለው ልክ ወገቡ እንደተቆረጠ ጭራና ወገቧ ሲከፋፈል እንሽላሊት አናቷ ሞቶ ጭራው አይን የለውም ጭንቅላትም የለውም እግርም የለው ግን ሲፈራገጥ ይውላል ኦልሞስት ፎር ሎንግ አወርስ እና ምንም ቪዥንለስ የሆነ ሲፈራገጥ የሚውል አይነት ብሔር ጠል ፖለቲከኛ ነው እዛ የምታዳመጠውና እነዚህ ነገሮች ኢትዮጵያ ውስጥ እኔ ቅድም እንዳልኩት የሚጠቅመው መጀመሪያ ሰው ራሱን መጠየቅ ያለበት ኢትዮጵያን መገንባት ተብሎ ሲታሰብ ማነው የኢትዮጵያ ገንቢ? ማነው የሚገነባው? የሚገነባው አካል ማን? አሜሪካ ናት መታ የምትገነባል? ግብጾች ናቸው መጥተው የሚገነቡልን? ዛሬ ደግሞ ሶማሌ ወዳጆቻቸው ሆናል። ሶማሌ ነው መጥተው ኢትዮጵያን የሚገነባልን? ማነው የሚገነባው? ወይስ እስራኤል ናት መታ ኢትዮጵያን የምትገነባልን? እንዲገነባ የሚፈልገው አካል ማን ነው? ኢትዮጵያን የሚገነባውስ ማን ነው? የት ነው ኢትዮጵያን የምትገነባው? የት ቦታ አካባቢ ነው? የት አካባቢ? ጥግ ላይ? ባህር ላይ? አየር ላይ? መሬት ላይ? የት ሀገር ነው የምትገነባው? እንዴትስ ነው የምንገነባው? ከነማን ጋር ሆነ ነው የምንገነባው የሚለው መሰረታዊ ጥያቄዎችን ወደ እኔ ገልበጥ አድርገው ጥያቄ ያነሱ ሰዎች አሉና ኢትዮጵያ ማን ትላተ የማናት ትላለ ብሎ ጥያቄ ጠይቃል። እንዲዛ ጋር እኮ ጠይቄ ያለው የዚህ ሀገር ባለቤት ማን ነው ብዬ ጥያቄ ጠይቄያለሁ። ብሔርን በዚህ ደረጃ የሚጠላ ከሆነ ተረኛ ብሎ ስፍራ ሰጥቶት የሚሰድበው ከሆነ ከዚህ በፊት ሌላ አለ ብሎ የማለት ያህል አስፈላጊ ከሆነ እኮ ከቲፒኤልኤፍ በፊትም እኮ ሌላ አካል ነበር። ከሱ በፊትም እኮ ሀገር የሚዘርፍ የነበረ ጨቋኝ ስርዓት እኮ ባለቤት አለው። እሱ ራሱ የመኳንንት ዘር ነኝ የሚል አካል እኮ ነበር፣ ሀገር ሲያተራምስ የነበረ፣ ለሀገር ጠንቅ የነበረ፣ ለሀገር መከራ የነበረ፣ ለሀገር እስከዛሬ ብጉንጅ ሆኖ የኖረ የማይፈወስ ነቀርሳ። እሱ እኮ ስርዓት አለ። እሱን ስርዓት የኢትዮጵያ ብሔር ብሔረሰቦች አልገነቡትም። ስለዚህ የኢትዮጵያ ብሔር ብሔረሰቦች የዛ ስርዓት ባለቤት አይደለንም እያሉ ነው ያሉት። የዛ ስርዓት ተመጋቢና በዛ ስርዓት ጡንጦ ያደጉ ልጆች ግን አያቶቻችን ይህንን ጡንጦ አፈብርከው አስቀምጠውልናል፣ እሱን ጡንጦ ካልጠባን ሞተን ተገኘን የሚሉ በየመንደሩ እንደ ምንቁራሪት የሚጮሁ በጣም ብዙ ካድሬዎች አሉ። ቅድም እንደሰማችሁ አይነት ሰዎች ለእንደነዚህ አይነቶች ምንም ልናደርግ አንችልም፣ ቆሞ ቀሮች ናቸው። እንደ ሀውልት ጥሎ ወደፊት መሄድ ብቻ ነው የሚቻል። አለበለዛ የነዚህ ሰዎች ጭንቅላት ቅድም የደረዘርኳቸውን ነገሮች መመለስ የሚችል ከሆነ እንደ ሰው ማሰብ የሚችሉት መጀመሪያ የዚህ ሀገር ባለቤት ማን ነው ስብል የኢትዮጵያ ብሔር ብሔረሰቦች የዚህ ሀገር ባለቤት ነው ማለት ከቻሉ ከዛ በኋላ ውስጡ አብሮ ለመኖር የሚያስችሉ ስርዓቶች ያስፈልጉናል። እኛ ስርዓቶች ብሔሮች እንደሚስማማቸው ሆኖ ተከባብሮ የሚኖሩበት በጋራ የጋራ ጉዳያቸውን ቢውልድ የሚያደርጉበት በሰላም ተዘዋውሮ ተንቀሳቅሶ የሚሰሩበት ማንም በማንም ላይ ድንጋይ የማይሆንበትን የጋራ ሀገራችን እንገንባ ብሎ የመገንባት ደግሞ መብት አላችሁ ብሔሮች። ይሄ ነው ትክክለኛው ኢትዮጵያ ውስጥ መሆን ያለበት። እስከዛሬ ተደርጎ ነበር? አልተደረገም። ለምሳሌ ቅድም
በኢህአዴግ ዘመን ለመጀመሪያ ጊዜ በዲሞክራሲ ተመሰረተ የሚባል ቀን አይደለም። ይሄንን የተናገረው ወንድሜ ከራሱ ትክክል ነው፣ ከራሱ ትክክል ነው። ከኔ ከአንድ ከኦሮሞ ተወላጅ ኢህአዴግ ኢትዮጵያ ውስጥ የዲሞክራሲ ስርዓትን ሳይሆን የገነባው መልኩን የቀየረ የዘረፋና የጭቆና ስርዓት ነበር ያቆመው። እንደ ኦሮሞ ህዝብ መከራ የበላንበት ከሀገር የተፈናቀልንበት ፍንፍኔን የሚመስልና በአካባቢ የነበሩ 1.8 ሚሊዮን የኦሮሞን አርሶ አደር ገበሬ ኢ ዲሞክራሲያዊ ኢ ህገ መንግስታዊ በሆነ መንገድ ኢንፋክት ኢ ህገ መንግስታዊ በሆነ መንገድ ገበሬውን ያላማከለ፣ ገበሬውን ያላነጋገረ፣ ገበሬውን በጉልበት ግማሹን በ40 ሳንቲም ግማሹን በነፃ መሬቱን ቀምቶ ገበሬ ያጠፋ ስርዓት ኢትዮጵያ ውስጥ ያደረገ ዘራፊ የሌባ ቡድን የነበረው እንጂ የዲሞክራሲ ቡድን ምሳሌ አልነበረም። በእርግጥ እኔ ከዛሬ 5 ዓመት በፊት እዚህ ካናዳ ነው የምኖረው። በምኖርበት ያለፈውን የኢህአዴግን ዘመን ዛሬ የሚቃወሙትና እርኩስ አድርገው የሚረግሙት ሰዎች እኮ የዛሬ 5 ዓመት እኔ አለው አልተለወጥኩም፣ እነሱ ናቸው የሚለዋወጡት በየቀኑ። ምን ነበር የሚሉት? እግዚአብሔር ከሰማይ የሰጠን ባለራእይ መንግስት ብለው ነበረ ኢህአዴግን መንግስት ሲያመልኩት የነበረው። አሁን ደግሞ ኢህአዴግን መንግስት እንዴት ትደግፋላችሁ ብለውን ደግሞ በትግራይ ጦርነት ጊዜ ስንቃወም አንተ የእነሱ ተላላኪ ደግሞ ይሉናል። ስለዚህ እነሱ የሚፈል በተገለባበጡ ቁጥር ከእነሱ ጋር የማንገለባበጥ ከሆነ ሰው የማንመስላቸው አካላቶች የኢትዮጵያ ጠንቆች ናቸው። እነዚህን ጠንቆች የኢትዮጵያ ብሔር ብሔረሰቦች በመተባበር የጋራ መከራ ስለነበረን የጋራ ችግሮች ስለነበሩን ያንን የጋራ ችግሮቻችንን ኢንዶርስ አድርገን የጋራ ጉዳዮቻችንን በጋራ የምንገነባበትን ኮንሰንሰስ ለመፍጠር መጀመሪያ ፈቃደኝነቱ ነው ቢውልድ መሆን ያለበት። ጉዳዩን ከማውራት በፊት የታሪክ መከራ ችግሮችን ከማውራት በፊት የፖለቲካ ችግሮችን ከማውራት በፊት መጀመሪያ የሚወራበት አትሞስፈር መጀመሪያ መፈጠር አለበት። አዎንታዊ አእምሮ መፈጠር መቻል አለበት። ፈቃደኞች ነን ወይ በጎ ነገር ለመስማት፣ መጥፎም ነገር ለመስማት፣ ችግሮችን ለመስማት? አዎ ብለን የወንድሞቻችንን የሌሎች ብሔሮችን ችግር ኢንዶርስ ለማድረግ ዝግጁ ነን ወይ? ችግር ተፈጥሯል ብሎ ሲነገረን አዎ ነበረ፣ አም ሶሪ እኔ አላስተዋልኩም ነበር፣ እንዴት ነበረ ብሎ ለማወቅ ዝግጁ ነን ወይ? እንዲህ አይነት አትሞስፈር ከፈጠርን በጋራ ያንን መገንባት ይቻላል። ኤዱ የዜጎች ጥያቄ የሚል ጥያቄ፣ ዜጎቹ እነማን ናቸው? እነዛ ዜጎች እነማን ናቸው? እነዛ ዜጎች ጥያቄውን ግልጽ ስላይደለ ለኤዲዬ እኔ የምለው ይሄን ጥያቄ ምናልባት ዜጎች የሚባሉት እኔ የማላውቃቸው አንተ ብቻህን የምታውቃቸው አካላቶች የጠየቁት አካል ካለ የተጠየቀው አካል ነው ይህን ጥያቄ መመለስ የሚችለው። ጥያቄው ምን እንደሆነ አላውቅም። ዜጎቹን እንደማን እንደሆኑ አላውቅም። ማንን እንደጠየቁም ስለማላውቅ እኔ ያው መንግስት አይደለም የፖለቲካ ኦብዘርቨር ነኝ። እንደ አንድ የኦሮሞ ስኮላር እኔ አላውቀውም። ስለዚህ ጥያቄውም ግልጽ አይደለም። አንተም ስታስቀምጥ ዜጎችን ብለሃል። ኮንስቲቱሽን አንስታል እንደሚመስለኝ ሳይገባኝ ቀርቶ አይደለም፣ ገብቶኛል ለማለት የፈለግከው ግን ከጥያቄ አንጻር ልክ እንደ ቃልህ መሄድ ስላለብኝ እንደ ቃልህ ዜጎች የሚባሉት ጥያቄ መጠየቅ አለበት ብሎ ያሰቡት አካልና ሄዶ የጠየቁት አካል ጥያቄውን ይመልስላቸው እንደሆነ አላውቅ። ዜጎቹንም አላውቃቸው የተጠየቀውንም አካል ስለማላውቅ ለዚህ ጉዳይ ማብራሪያ መስጠት የሚችለው እሱ ብቻ ነው ልልህ እፈልጋለሁኝ። ሌላው ስለ ኢትዮጵያ እንዴት ማስማማት ይቻላል፣ ቅድም እንዳልኩት ነው። ኢትዮጵያ መጀመሪያ የዚህ ሀገር ጭቆና ነበረ። አንዱ በሊታ፣ ሌላኛው ተበይ፣ አንዱ አሳዳጅ፣ ሌላ ተሰዳጅ። ወገኖች፣ ይሄ ነው የማይባል የብሔር ጭቆና፣ ከፍተኛ የሆነ በደል፣ ከፍተኛ የሆነ የዘር ጥፋት እዛ ሀገር ላይ ተፈጽሟል፣ ተደርጎብናል። ስለዚህ ይሄን ጉዳይ ተደርጎብናል የሚል አካል እስካለ ድረስ አይ አልተደረገብህም እኔ የምልን አዳምጥ የሚለውን ፐርስፔክቲቭ ጥለን የነበረውን ነገር ኢንዶርስ የሚያደርግና ኦ ነው እንዴ፣ ስለዚህ እንዴት ነው ይህ ነገር መፍትሄ መፍጣት የሚችለው የሚለው ጉዳዩን ተቀብሎ የመፍትሄ አቅጣጫ ላይ መወያየት የሚችል አእምሮና ስነ ልቦና ማዘጋጀቱ ላይ ብንሰራ ኢትዮጵያን ለወደፊቱ ምን አይነት ሀገር ይኖረናል የሚለው ያን ጊዜ በከሰነና አሜን በሰከነ አእምሮ በሰከነ ስነ ልቦና ደግሞ በደል የሚሰማውም አካል አይ በደሌ ተደማጭነት አግኝቷል በሚል የተረጋጋ ስነ ልቦና ያን ጊዜ ጉዳዩን መወያየት ይቻላል። አሁን ላይ ሆኖ ግን እንደዚህ ነው ማለት አይቻልም። ማለት የሚቻለው አሁን ጭራሽ ኢትዮጵያን የአንድ የመኳንንቶቹ ዘሮች የሀገር ባለቤት፣ ሌላው ግን መጤ ወይም ተላላኪ የሆነበት አይነት ፖለቲካ እየሰማን ስለሆነ ቫዮላንት የሆነ ፖለቲካ ሁኔታ እየሰማን ባለንበት መፍትሄው ይሄ ነው ማለት ብዙ አይቻልም። መጨረሻ ላይ ሁለት ነገሮችን ቅድም ተነስቶልኛል። ስለ ኢትዮጵያ እንዴት የኦሮሞ ህዝብ ጠንካራ እንዲሆን እንዴት ትመክራለህ የሚል ነው። ለኦሮሞ ህዝብ የምመክረው ጠላትህን እወቅ፣ የሚመጥንህን መሳሪያ ታጠቅ፣ ተከላከል ነው የሚለው። የሚመጥን መሳሪያ የሚለውን ላብራራ። ብዙ ጊዜ ሰዎች ከጠመንጃ ጋር ስለሚያገናኙ ወይ ደግሞ ሌላ ቦታ ተኩስ ይቁም ነው እኔ የምለው። ብዙ ጊዜ ተኩስ ይቁም
ታክስ ይቁም ሲስፋየር ተነጋገሩ የሚል ነው አድቮኬት የማደርገው ታክስ ይቁም ነው ሌላ ቃል አልተጠቀምኩም እቺን ብቻ ነው እና ምን ለማለት ፈልጌ ነው ጣላቴን ወቅ የሚመጥን መሳራ ታጠቅ ማለት በመከር የሚያልፍ በመከር የሚታለፍ የመከር መሳራ የውቀት መሳራ የስትራቴጂ መሳራ የአንድነት መሳራ የትብብር መሳራ መሰል የሆኑ መሳራዎች መታጠቅ ይኖርበታል ዘርፈ ብዙ እንደ ህዝብ ሲደራጅና ጣላቱን ሲያውቅ ችግሩን ሲረዳ በምን መልኩ ነው ጣላቴ በምን ምክንያት ይጣላኛል እንዴት ነው መከላከለው እንዴት ነው ራሴን የማስከብረው የሚለው ህዝብ የሚያደርገውን ስለማያውቅ የኦሮሞ ህዝብ ለዚህ መብቃት የሚያስችል አቅም እንዲታጠቅ ራሱን ያዘጋጅ ያደራጅ ከሁሉ በላይ ጣላቴን ይወቀ ጣላቱን ያላወቀ ጣላቱን አያሸንፍም ችግሩን ያልተረዳ ችግሩን አያሸንፍምና ይሄንን ነው ለኦሮሞ ህዝብ እኔ ማለትና መምከር የሚፈልገው ወዳጄ አመሰግናለሁ Thank you Dr. Aya Dr. Girma Yana በጣም ነው ማመሰግነው የዶክተር ግርማን ያቀረበውን እንትን ዲባንክ ማድረግ የሚፈልጋለ ቻሌንጅ ማድረግ የሚፈልግ ካለ ሐራ እንኳን ደህና መጣ ሰላም እንኳን ደህና ቆይ እመጣለሁ ዋጎን አንተ ለአንተ እመጣለሁ ሜቢ እንትን ካለ ማለት ነው ቻሌንጅ አረጋለሁ ዶክተር ግርማ ያቀረበውን መፍትሄ ብሎ ያስቀመጣቸው ነገሮች አሉ ማጠቃላይ ሰፋር ጎ ያብራራው ነገር ቀወማለው ይሄን ነገር በዚህኛው በኩል ነው መሆን ያለበት እሱ ባለው በኩል አይደለም ሚል ካለ በሰጣው ደስ ይለኛል ካልሆነ ተቀጥላለህ አንተ ኦኬ ዋጓን ኦኬ ሐራ ጥያቄ አለኝ ሲል ነበር በሐሳብ መግለጥም ይችላል ኦኬ ኦኬ መቀጠል ትችላለህ ሐራ ጦሩ ግርማን መጠይቀው ያው ግርማ እኔ እንደምን እንደማቀው የሰባዊ መብት ተሟጋች ነው የፖለቲከኛ ነው የሚታገለው የፖለቲካ ፍልስፍና ወይ ማመለካከት ጭቆናን ይታገላል ጭቆናን አይደግፍምና አሁን እስከዛሬ በነበረው በፊት በንጉሳውያን ስርዓት የነበረው ያው ኢትዮጵያዊያኒስት ነው ያነው አማራ አይደለም ብዙ ሰው አማራ ነው የሚመስለው አማራ ነው የሚመስለው ግን አማራ አይደለም ያነ ስርዓት ጨቋኝ ስርዓት የኢትዮጵያኒስት ነው ኢትዮጵያኒስት ማለት በኢትዮጵያ እንትን ውስጥ የተሰባሰበ ለራሱ የራሱን ጥቅም ለማስከበር እዛም የተሰባሰበ ሌላ ሀውጭ ኃይሎችም ጋብሮ የሚሰራ በኢትዮጵያ ህዝብ ላይ ጭቆና ያደረሰ ነው ለእኔ በግሌ እንጂ አማራን ለዘላለም ከ200 ከ300 ዓመት በላይ የጨቆነ ቡድን ነው አሁንም የቀጠለው እሱ ነው ከዛን እንግዲህ እነ መንግስቱ ኃይለማርያም እንዲታወቁ ጨቋኞች ናቸው ሲመጡ በቀጥታ የጨቆኑት የአማራን ህዝብ ነው ምክንያቱም የንጉሱን የማነው ስሙ የኃይለ ስላሴ የሚባለውን ሰውዬ ስርዓት የአማራ ስርዓት በማስመሰል በቀጥታ ደርግ የሚባለው ቡድን እንደመጣ አማራን መሳፍንት መኳንንት ጨቋኝ ምናምን ብሎ ቤት ሲወርስ የቤት ባለቤቶችን ቤት ሲወርስ ቤት ለሌላም ቤት ይድረስ እያለ መሬት ያላቸውን አርሶ አደር ገበሬዎች መሬት አርሰው ሰፊ መሬት አርሰው ለገበያ የሚያቀርቡትን ፊውዳል ብሎ ሲወርስ እናዛም ተርፎ ሲገድል ነው ምናውቀው ይሄ እንግዲህ የመንግየነ መንግስቱ ስርዓት ወይም ይሄ ደርግ የሚባለው ወታደራዊ ስርዓት ያ ደግሞ በሌላ አንዳንድ በየዋህ ፖለቲከኛ መለካከት ደግሞ የአማራ ነው የአማራ ፖለቲከኛ ነው ተብሎ ነው የሚታሰብ ግን ያነ ስርዓት አማራን ጨቆኖ አማራን ገሎ ጨፍጭፎ ጭራሽ እንዲያውም ቀይ ሽብር የሚባል የደም ፍርጃ ፈርዶ ደም በደም ብሎ ሲረሽነን የነበረ ዘራችን ኦልሞስት ወደ መጥፋት ደረጃ ያደረሰ ቡድን ነው ያ ግን እንደ ኢትዮጵያ ድርጅት ወይ ደግሞ እንደ አማራ ነው በኋላነት ያማራ መንግስት ተደርጎ ነው የሚወሰድ እዛ ቀጥሎ ያንን ስርዓት የታገለው ቡድን በሙሉ አማራን በመጨቆን በመጨፍጨፍና በአማራ ላይ የተደራጀ ሲመታ የነበረ እንግዲህ እነ መይሶን እነ ኢሃፓን አንተ ታቃቸዋል ጥያቄ ነው ገለጻ ነው ኖ ቆይ ለግርማ ነው ግርማ ይገባዋል ቆይ አንድ እየጠብቀ ይሆንልኝ ፕሊስ አንድ ጊዜ ታገስ ለግርማ ነው እና ያነ ደርግን እንቃወማለን የሚለው ቡድን
ደርግ ቀይ ሽብር አማራን በሚጨፈጭፍበት ጊዜ ያ ቡድን ደግሞ ያው የኢትዮጵያኒስት ቡድን ነው ነጭ ሽብር ብሎ ደግሞ አማራን በየቆላና ደጋው ከርሻው እየወሰደ ሲረሽን የነበረ ገበሬውን ሲረሽን የነበረ ቡድን ነው ያ አሁንም የምታየው ከዛ ቀጥሎ ኢሃዲግ የሚባለው ደግሞ የትግሬን ኮርነር የበላይነት ያስቀጠለ በዛ ደግሞ የኢትዮጵያን ህዝብ ብሎም ጨምሮ አንተም ቅድም ስትገልጸው እንደነበር የኦሮሞን ህዝብ ጨምሮ ሲጨቁን የነበረ ነው እና ከዚህ ውስጥ የአማራ ስርዓት የሚባል ነገር የለም ግን አንተን የምጠይቀው አሁን እነዚህ እንዲህ እያሉ በኢትዮጵያዊነት በኢሃዲግነት በዘር የበላይነት በቡድን የበላይነት ህዝብ እየጨቆኑ የመጡ ቡድኖች አሁንስ የኦሮሞ የበላይነት ነው የሚሉ የኦሮሞን ህዝብ ያልወከሉ የኦሮሞን ህዝብ ደብቀው ሸውደው የተደራጁ አይዶን ኦሮሞ መሆናቸውንም በእኔ በኩል የኦሮሞ የበላይነት ነው የግድ ነው የኦሮሞ የበላይነት የሚሉ የኦፒዲዮ የበላይነት የለም ብለ ታስባለህ ወይ ነው ለግርማ ኦኬ ታንክ ዩ ሃራ ቀደም ዶክተር ግርማ ቀደም ዋጎን ያነሳውን ጥያቄ ነበር አሁን ያለው መንግስት ይያለ የምንጠብ ኦኬ ተቀጥል ዋጎን እሺ አንተ አብራራ አዎ ሶ የመጀመሪያ ጥያቄ የነበረው እንደ ሀገር ሶ እንደ ሀገር ይሄ ዲሞክራሲ ሰላም የምንፈልገው እንዲመጣ የምንፈልገው ጉድ ስታንዳርድ ኦፍ ላይፍ ኢትዮጵያ ውስጥ እንዲኖር ሶ ብልጽግና ያለ ይቻላል ወይ ምክንያቱም ይሄን ደግሞ ያልኩበት ቅድም ፕሪሚሴ ሶ ብልጽግና በተለያዩ አጋጣሚዎች የዜጎችን መብት ማስጠበቅ አቅቶት አይተናል ከዛም አልፎ ደግሞ ፍላጎት ያለ ሁሉ እየመሰለን አይደለም ሶ እንደዚህ አይነት ኮንሰርን ያለን ኢትዮጵያውያን የትኛውም ኮርነር ላይ ያለን በየትኛውም በሄሪቴጅ ሼር የምናደርግ ሰዎች እንደዛ የሚሰማን አለን አይ ቲንክ ብዙ ሰው ይሰማዋል ብዬ ስለምገምት ነው እና እንዴት ነው ብልጽግና ያለ ሁለተኛ ደግሞ ግርማ ቀደም ሲያብራራ የኦሮሞ አንድ መሆን አለበት ኦሮሞ መታጠቅ አለበት ኦሮሞ ምናምን ብሏል so it's obvious manum so lilo yemichilo neger no gen the devil is in the detail endemibalaw detailu ndet no yemihono so hulet lemsale girma ndet no miyastarqacho andenyo groupin oromo yerason republic memesret allebet bilo yemitagal group alla andenyo no oromo kalelosh beheroch na kalelosh zmoch ga abro begara band etiopia umbrella ust ono menor allebet yemibal yemil demo faction alla ስለዚህ ዲቴሉ ነው ዋናው እንጂ ስሎጋኑ ስላልሆነ ተደራጅ አንዱን ምናምን ስላልሆነ እንዴት ነው ዲቴሉን እስቲ አስረዳን ነው ሶ ኤም ቢመለስልኝ ደስ ይለኛል በዚህ ነው ኦኬ ወደ ዶክተር ግርማ ለመለስ ኦኬ እሺ ቴንክ ዩ ወዳጄ መጀመሪያ ሃራን የጠየቀው ጥያቄ ሄዶ መጨረሻ ላይ ጥሩ አርጎ ጥያቄውን አስቀመጠና ጥያቄውን በአንድ ደቂቃ ነው አይደለም ብሎ እንዲመለስልኝ ፈልጋለሁ ለሱ ጥሩ መልስም እንዲመለስለት ሃራን ይካለ ጥያቄው ምንድነው ኦኬ ኦን አርጎ ሃራን ማይክ ነው ኦን አርጎ ኦኬ ያ የኦፒዲዮ የበላይነት የሚል ጥያቄ አንስቷል አሁን ያለው የኦፒዲዮ የበላይነት ነው ወይ የሚለው ነው አሁን ጥያቄ የጠየቀኝ ሃራ እንደ ኦሮሚያ ላይ ጠየቀኝ ወይስ እንደ ኢትዮጵያ ላይ ጠየቀኝ ሃራ አይ እንደ ኢትዮጵያ ነው እንደ ኦሮሚያ አይደለም የጠየቀው ኦኬ ጥሩ እቺን ነው ለመለየት የፈለኩት እንግዲህ እንደ ኢትዮጵያ ከጠየቀኝ የኦፒዲዮ የበላይነት አይደለም ያለው ምክንያቱም የኢትዮጵያ አሁን ኢትዮጵያን የሚያስተዳድረው የፕሮስፐሪቲ ፓርቲ ነው ፕሮስፐሪቲ ፓርቲ የእያንዳንዱ ክልሎች ውክልና ነው ያለበት ኦፒዲዮ ደግሞ የኦሮሚያ ነው ምናልባት የኦሮሚያን ፒፒ ኦፒዲዮ ነው ማለት ከተፈለገ የኦሮሞ ህዝቦች ወይ ደግሞ እንደ ኦሮሚያ ከጠየቀኝ እንደዛ መልሱን እመልስልሃለሁ እንደ ኦሮሚያ እንደው ምክንያቱም ኦፒዲዮ ማለት የኦሮሞ የ27 ዓመት የነበረ የኦሮሞ ድርጅት ነው ስለዚህ እንደዛ ነው ጥያቄው መመለስ ያለበት እንደ ኢትዮጵያ ከጠየቀኝ ግን ኦፒዲዮ የሚባል የለም ኢትዮጵያ እኔ አላውቀው እንደ ኢትዮጵያ ማቀው የፕሮስፐሪቲ ፓርቲ ነው ፕሮስፐሪቲ ፓርቲ ደግሞ የ10 ነው 11 አካባቢ ክልሎች አሉ እያንዳንዱ ክልሎች የብልጽግና ውክልና ብልጽግና
ልክ ነኝ አይደል? እንደዛ ነው። ስለዚህ ጥያቄ የኢትዮጵያ ከሆነ ከጥያቄ አንፃር እንደ ኦሮሚያን ጥያቄ ለኢትዮጵያ ያደረግነው እሱ ኮሬክት አድርገው ያን ነው አንዱ ነው። ሁለተኛ እኔ ፐርሰናሊ ለጊዜው ሎክ ነው ፎር ሳም ሪዝን ለጊዜው እኔ ራሴ በራሴ ፈቃድ ላደረኩበት አላማ የራሴ ፕራይቬሲ ጉዳይ ሆኖ በጥናቴም በማቆም ታሪክ ውስጥ አማራ የሚባል በደም ጥራት ላይ ተመሰረተ ብሔር አለ እሱ ነው ጫቋኝ ብዬ እኔ አላውቅ የሌለን ነገር ጫቋኝ ነው ለለው ስለማልችል ማለት አማራ የሚባል ብሔር አለ ብዬ አላስብ ነገር ግን ማህበረ ቅዱሳን የሚባል ቡድን ነበር ይሄ ማህበረ ቅዱሳን ውስጥ የነበረው ቡድን ከ1260ዎቹ ጀምሮ የነገስታቱን ክንፍ ይዞ የመጣ ይሄ ጫቋኝ ስርዓትን ገንቢ የነበረ አካል አለ ራሱን እንደ ጥቁር ህዝብም የማይመለከት እኔ ዛሬ 3 4 አመት እኮ በመረጃ ሚዲያ ላይ ያመጣ ነው የነበረው ራሱን እንደ አፍሪካ ማይተዋቅ እኛ አካባቢ ተራራ ረዘም ይላል ስለሆነ ፀሐይ ነክቶ ነው ፊታችን የጠቆረ እንጂ እኛ እኮ ጥቁሮች አይደለንም ይላል አንዳንዴ ደግሞ ሲፈልጉ we are some kind of like a lost generation from Israel የሚሉም ጭምር ነው ስለዚህ አማራ የሚባል በደም ጥራት ላይ ተመሰረተ ዘር አለ ብዬ አላስብም ግን አሲሚሌትድ ተደረጉ ሌላው ደግሞ አማራ የሚለው ቃል ራሱ የሃይማኖት ስም ስለሆነ እዛ በአማራናይዝድ ሆኑ የኔ ዘሮች የቅማንት ያርጎባ የአገው ሌሎችም የሃይማኖት ስም ስለነበረ ስሙ ያ ቡድን በ1991 ያንን አውልቆ ማለት የማልፈልገው ልብሳለሱን አውልቆ የብሔር ፌዴሬሽን ገብቷል እና አሁን የብሔር ነኝ የሚል ራሱን አንድ ጥይስ ያመሰራ ስለዚህ ይሄ ፖለቲካል አይደንቲቲ ያለው ማለት ነው politically constructed የሆነ society እንጂ በደም ጥራት ላይ ተመሰረተ አማራ የሚባል ዘር የለም እኔ አላውቀው ስለዚህ የሌለን ደሞ ጫቋኝ ነው አይደለም ነገር ግን ይሄ politically constructed የሆነ ቡድን ጫቋኝ ቡድን ነበር ዛሬም ለኢትዮጵያ ህዝብ ሰላም እንቅፋት የሆነ ቀድም ያሰማውን አይነት ቪዲዮ የኦሮሞን ህዝብ ካላጠፋን እንደውም ቅዱስ ጦርነት ሁሉ ማምጣት አለብን የሚል ጥያቄ ቀድም ሲያነሳ ነበር ያዳመጥከው አልባ ድጋሚም ላሰማ ይችላልው መውጋት ያለብን የቱላማን ኦሮሞን እንደውም ማጥፋት ያለብን የሚል ማኒፌስቶ ቀርጾ የሚራመድ ብላይንድ የሆነ የፖለቲካል ፐርስፔክቲቭ ያላቸው ለኦሮሞዝ በተንሻዋራ አመለካከት ያለው በጥላቻ የተበላሸ ጭንቅላት ያላቸው ቡድኖች አሉ። እነዚህ ቡድኖች ስርዓቱ ከተመሰረተበት ጊዜ ጀምሮ እየመጣ ነው። አንተ ስለ ደርግ ነው ያነሳው እኔ ከደርግ ወደ ኋላ ልሰድ። በ1430ዎቹ አካባቢ አልቤርቶ ፍራሙሮ የሚባል ጣሊያናዊ ኢትዮጵያ መጥቶ የዛሬን የቱላማ ኦሮሞን እጅሬ ቢባሉ በነበሩበት ጊዜ እነ አካባቢ አጥንተዋል ስለ ህዝቡና ስለ መሬቱ ብዙ ሪፖርቶችን ጽፎ ከተመለሰ በኋላ አመታት ነው ሜትሮን 1430ዎች ኦሮሞ የሚባል ነበር ግድል አንተ ውስጥ የለም ኖ አይገርማ ለማወቅ ነው ኦሮሞ አራ በኋላ በሐሳብ ትገልጿል አሁን ዶክተር ግርማ ይቀጥልና በሐሳብ በኋላ ትገልጿል ሰጣለው እንደፈለክ ያ ቴንክ ዩ እንኳን ኦሮሞ የሚባል አይደለም ይቀርና ከ722 አካባቢ ሰልምናሴር ሰሜን እስራኤልን አፍርሶ የዛሬ የኩዌት የሚባል አካባቢ ወይ ደግሞ ወደ ጋልፍ ኦፍ ኦማን አካባቢ አምጥቶ ያሰፈራቸው ህዝቦች ከክርስቶስ ልደት በፊት ከ250 ዓመታት አካባቢ በፊት በዚህ በአዱሊስ የባህር በር አቋርጠው እዚህ የአክሱማ ዛሬ አክሱም የሚባል አካባቢ ለ100 ዓመታት እዛ ምድር ላይ ኖሮ የነበሩ ተሻግረው የመጡ የመን ምዕራብ አካባቢ ኖሮ የነበሩ ሀበሸት የሚባሉ ዘሮች ዛሬ ራሳቸውን ሌላ ስም ጠርተው የሚጠሩበት ታሪክ አለ። ታሪክን ምናልባት የምናነሳ ከሆነ ኦሮሞን ምናልባት እንደው ልምድ ሆኖብን አንደርማይን የማድረግ አባዜ ካልተጫወተብን በስተቀር በታሪክ በኩል ምናልባት መንገዱን የምንሰጥ አይመስለኝም። ከመፈጠሩ እስከ ውርደቱ ድረስ የዛኔ ሰሜን ፖለቲካን አፈጣጠር ጥሩ አድርገን እድሜ ለጠላቶቻችን በወቁን ቁጥር ያምስማር በተመጣ ቁጥር ይጠብቅ የለ ጠበቅንና ታሪካችንን በደንብ ስለምናውቀው ለሌላውም በቅጣጫው ማሳየት ስለምንችል ለዛ ብዙ እንትን አይለኝም። ሃውኤቨር ባክ ቱ ዘ ፖይንት የብሔር ጭቆና ሳለስላሴ ከነበረበት ጊዜ ጀምሮ የእንግሊዝና የፈረንሳይ ቤተመዛግብቶች በጣም ከፍተኛ ስቃሰቃቂ የሆኑ ወንጀሎች በቱለማ ኦሮሞ ህዝብ ላይ ሲፈጸሙ እንደነበሩ በደንብ አድርገው ጽፈውታል። በተለይ እነ ማኖ ሻለቃ ያሪስ በጻፏቸው መጻፎቻቸው ላይ በተለይ ሁለተኛ መጻፉን ገጽ 23 ላይ ሄደ ብትመለከተው ምን አይነት ግድያ ምን አይነት አሰቃቂ ወንጀሎችን በቱለማ ኦሮሞ ላይ ሳለስላሴ ይፈጽሙ እንደነበረ በተለይም ከ13
ከ1813 ጀምሮ እስከ ዕለተ ሞቱ ድረስ የዚህ ማህበረሰብ ዘር አጥፊ እንደነበረና እንዴት አድርጎ የዘርፋቸው እንደነበረ ታሪኩን አስቀምጦታል። ስለዚህ የብሔር ጭቆናን አንዳንድ ከምኒልክ ይጀምራሉ። የብሔር ጭቆናን አንዳንዶች ከኃይለ ሥላሴ የፊውዳል ስርዓት ይጀምራሉ። ግን አይደለም፣ ፋክቱ ወደ ኋላ ከሄድን ኛው የኢትዮጵያ ታሪክ ያለው አውሮፓ እንጂ ኢትዮጵያ ውስጥ የለም። ኢትዮጵያ ውስጥ ያለው ገዳም ውስጥ የተጻፈልን የታሪክ ድርጊት ነው ያለው። እሱ ደግሞ እያባላን እንጂ መፍትሄ እያመጣን አይደለም። ለዛ ነው ወንድሜ አራ ቅድም እኔ ለሌሎቹ ሳወራ ለአንተ አይደለም ስናገር፣ መጀመሪያ ስለ ኢትዮጵያ ስናነሳ፣ ስለ ኢትዮጵያ ሀገር ግንባታ ጉዳይ ስናነሳ፣ ምን አይነት ሀገር ትኑረን የሚል ነገር ስናነሳ፣ በመጀመሪያ የዚህ ሀገር ባለቤት ማን ነው የሚለውን ነገር ማረጋገጥ ይኖርብናል። ያንን ቢውልድ የሚያደርግ ሜንታሊቲ ሊኖረን ይችላል። ይሄ ሀገር የብሔር ብሔረሰቦች ሀገር ነው የሚል ጭንቅላት ካለ ከኔ ጋር አይስማማል። ከዛ ነው የምንጀምረው። ማንኛውንም ብሔር እዛ ሀገር ላይ አንደርማይን የሚያደርግ ፐርስፔክቲቭ ያለው አሲሚሌቲቭ ማይንድን ቢውልድ ያደረገ ፖለቲከኛ ለእኔ ክሹፍ ፖለቲከኛ ነው። ለኢትዮጵያ ሕዝብ ጠላት ነው። ዘመኑን መርምሮ የሚያውቅ አይመስለኝም። ቅድም እንዳልኩት ክፉ መንግስት ተኩስ እንዲያቆም ነው የሚጠይቀው። ተኩስ አቁም፣ አብራችሁ ቁጭ ብላችሁ ተነጋገሩ፣ የምትስማሙበት ላይ ለህዝባችን ሰላም ስጡ፣ የተቀረውን ነገር ደግሞ በሌላ ሰላማዊ አትሞስፈር ከፈጠራችሁልን በሰላማዊ መንገድ የቀረውን የህዝባችንን ጥያቄ ወደ እውን የሚሄድበትን መንገድ እኛ እንፈጥራለን፣ እንታገላለን ብለን ነው ትግል ስልታችንን እንቀይር የሚል ነገር ነው እኔ አድቮኬት የማደርገው። ስለዚህ በዚህ አጋጣሚ የኦሮሞ ህዝብ አልመረጠውም ጠልተዋል ለሚሉት ሰዎች እኔ አጨብጫቢ አይደለሁም። የመረጠዋል ያልመረጠዋል፣ መንግስት ጥፋት አለበት፣ አብሶሉትሊ ጥፋት አለበት። መንግስት ማድረግ ያለበት ጥፋት ደርሶበታል፣ ህዝቡ ላይ ህዝቡን ማዳመጥ ይኖርበታል፣ ግድ ነው። የኦሮሞን ህዝብ ማዳመጥ ከሆነ አሁንም እድሜ አጭር ነው የሚሆነው። የኢትዮጵያ መንግስት ህልውና ያለው አሁንም በኦሮሞ ህዝብ እጅ ነው ብዬ ነው የማስበው። ስለዚህ ተኩሱን አቁመህ ከህዝቡ ጋር ተነጋገር የሚል ምራጭ ሰጠዋለሁ። ለአንተ ጥያቄ ግን ሉክ፣ እኔን ጨምሮ አንቀጽ 39 አለ። አንቀጽ 39 ለማንኛውም ከኢትዮጵያ ሰማይ በታች ስር ላሉ ብሔር ብሔረሰቦች ሁሉ እኩል መብት እየሰጠ ጥያቄ ነው። ኢትዮጵያ ውስጥ ብሔሮች የራሳቸውን እድል በራስ መወሰን የራስን ሀገር እስከ መመስረት ድረስ መብት አላቸው። ይሄን ግን የሚወስኑት በራሳቸው ድምፅ ነው። ይሄም በጠመንጃ የመሆን ሂደቱ ቀርቶ ህዝቦች ለባሉት ፈቃደኛ የሆኑ ባሉቱ ጋር ለመድረስ ምርጫው ጋር ለመድረስ በራሳቸው ድምፅ ከፈለጉ ኢትዮጵያ ውስጥ ይኖራሉ። አልፈልግም ካለ የኦሮሞ ህዝብ ድንጋይ ሳይወረውር በአንቀጽ 39 በኩል በሩን አንኳኩቶ የራሱን ሀገር አስከብሮ መምጣት ይችላል። ይሄ ህገ መንግስታዊ ነው። የዱላ ማያስፈልገው አይ ኖ እኔ እዚሁ ነው መኖር የምፈልገው ከሌሎች ብሔር ብሔረሰቦች ጋር ደግሞ ካለ ኢትዮጵያ የኦሮሞ ህዝብ አሁን በምርጫ ማጽደቅ ይችላል። ይሄ ለሲዳማ የሚሰራ፣ ለስልጤ የሚሰራ፣ ለጉራጌው የሚሰራ፣ ለትግራይ የሚሰራ፣ ለአገው የሚሰራ፣ ለቅማንት የሚሰራ፣ ለአፋሩ የሚሰራ፣ ለሁሉም ነው የሚሰራው። አንቀጽ 39 የማንም ብሔረሰብ ጠንቅ አይደለም። ለሁሉም ብሔረሰቦች እንዳይጋጩ፣ ነገር ግን የሚፈልጉትን የፖለቲካ ኢንትረስታቸውን በበጎ ፈቃድ በሰላማዊ መንገድ በምርጫ ብቻ በራሳቸው ድምፅ ውሳኔ እንዲያረጋግጡ እድል የሰጠ ነው። የኦሮሞ ህዝብም ለዚህ የታደለ ነው። ስለዚህ የኦሮሞ ህዝብ ሪፐብሊክ ኦሮሚያ መሆን ትፈልጋለች የሚል ለምሳሌ የኦሮሞ ነፃነት ጦር ወይም የኦሮሞ ነፃነት ግንባር በዚህ ብዙ ጊዜ ይታማል። የኦሮሞ ነፃነት ግንባር እና የኦሮሞ ነፃነት ጦር ባይ ዘ ወይ ለኦሮሞ ህዝብ እኔ ልወስንለት እያለ አይደለም ያለው እያለ ያለው የኦሮሞ ህዝብ የራሱን እድል በራሱ የሚወስንበትን ቀን ላመቻች ነው እያለ ያለው። ያን ቀን የኢትዮጵያ ፌዴራል መንግስት እኔ አመቻችቻለሁ ካለ ያኛው ቁጭ ብሎ ከማዳመጠ በስተቀር ለምን ዛሬውኑ አልፈጸምክ ብሎ የሚቀጠቅጥበት ምንም ምክንያት አለ አይመስለኝም። ሩቅም አይደለውም፣ ታሪኩም ስለማውቀው ጉዳዩንም ስለማውቀው። ስለዚህ የኦሮሞ ህዝብ የራሱን እድል በራሱ ለመወሰን ባሎቱ ጋር ከደረሰ፣ ቀኑ ከተቆረጠለት፣ በራሱ ምርጫ ኢትዮጵያን በኢትዮጵያ ውስጥ መኖር ወይም ደግሞ የራሱን ሀገር መመስረት መብት አለው። ይሄ የሁሉም ብሔሮች መብት ነው እና የምናስማማው ይሄንን ነው። ፌዴሬሽኑም በፌዴራል ስርዓት መተዳደር የሚፈልጉ ኢትዮጵያ ውስጥ መኖር ለሚፈልጉም ይሄ በር ክፍት ነው። እንደገና የራሳቸውን ሀገር መመስረት ለሚፈልጉ ይሄ እድል በሩ ክፍት ነው። ስለዚህ ትልቁ ነገር ኢትዮጵያ ውስጥ ማክበር ያቃተንና ለማክበር የሚችል አእምሮ መፍጠርም የተሳነን ቢፈጠርልን ጥሩ ነው የምንልበት አንዱ የየማንኛውንም ህዝብ አንደኛ ኢትዮጵያ ውስጥ ያለው ማንም ምንም ሀሳብ ይኑረው ኢትዮጵያዊ ነው፣ ያገባዋል። ሌላኛው አገባውም እሱ እንደዚህ ነው የሚል ካለ ጽንፈኛ ነው፣ እሱ ነው ጽንፈኛ። የኔ ሀሳብ ብቻ ነው ልክ መሆናል ነው። ምንም ሀሳብ ይኑረው ኢትዮጵያዊ ነው፣ መብት አለው። ሀሳቡን ወደ ግብ ለማድረስ ወይም ደግሞ ሀሳቡን ስጋ ለማስለበስ እድሉን ሊሰጠው የሚችለው ማን ነው? የሚደግፈው ህዝብ ነው። ህዝብ ከገዛውና ከሰጠው ሰጠው፣ ካልሰጠው አልሰጠው። ነገር ግን እዛ ጋር ሳይደርስ አስቀድሞ ይሄኛውን አስወግዱልኝ ይህ ሀሳብ ጠንቅ ነው ካለ አንተ ማን አገር ባለቤት አደረገ? ማን ተጠሪ አደረገ አንተ የሚለው ይሄ ነው ትልቁ ችግር ኢትዮጵያ ውስጥ። እኔ ነኝ የማውቀው፣
إني نيجي من أجره إيه نو تككل إيه هيدا لما يني نو ميل قدايني أبلاش سلذي حزبوج بانك السلاسات إنجلا باللوك على مسارات كفل لجو منور خالف لجو يمنور يأرموز بهن نيوكا كلهم يأرموز بعندينت أنت نعلو بيجي على منهم ليلا نيو لا يمنه ميشيل أكال نور يشيلا بفيدريشن أست منور فل منو بفيدرال سرات أست منور فل قالو يمي لنور يشيلا ما بتونه السوم وندمينه بما فلقونا كحسابي تكاراني بمهونو قنت على تايد الله حسابون يفلقون يميز ما بتالو بس وستنا قروس تسوي جنمة القرآن جنم سلا سبا عيما بتسنى ورا عندنا سنو والد هايمانو تال نبرنم لمن اين هايمانو تال نورهم بلن سوي جنمة القرآن جنم مجانم ما انجنم مكناتهم سنو والد هايمانو تال نبرن ولدنا سنو والد بولاتيكا نعم على نبرن بولاتيكا درجيت ما ندقهم سلا بولاتيكا ما ناك ميسات قنن كما بلات بستقر براتي ميستون دنگا ولون تشاكما يزن ورد عفا چنن من ناروت عناكو سنار قني مرات سلا دي سو سيادق لمرات او نگر ماكبر انجي انديت نگرين لتيز تشلا اللي بمين سو وچ متلالات مقفافات مين لباتشون بيه نو مامنو سلا دي يه ارومو خزب ريبابلك اروميان ما مسرات فلقالو يميلو يانيوم ጉዳዩን ከተመንጃይልክ በሰላማዊ መንገድ አድርጉልን ገበሬው አርሶ ይደር ሰው በሰላም ሀገር ውስጥ ይኖር እስቲ ዲሞክራሲያዊ የምርጫ አትሞስፈር ፍጠሩና ህዝብ በራሳቸው በራሱ ውዴታ የወደደውን የሚመርጥበትን ታሪካዊ አትሞስፈር ፍጠሩ የምል ትግል ነው እኔ ማደርገው በመሆኑም ህዝብ ሀገሩ መመስረት ከፈለገ እሰየው አይ መኖር ፈልጋለሁም ካለ ምርጫው ስለዚህ እኔ ይሄንን ነው ማምነው የኦሮሞ ህዝብም የሚሄድለት ለዚህ ነው የሚታገሉትም ይሄንን ፐርስፔክቲቭ ነው ያላችሁ እንጂ በግድ እናደርጋለን የሚል ማሪ ጥያቄ አለ ይግርሙ እሺ ታራዬ እሺ ታራ ወይ አንዴ አንዴ ወንድሜ ዶክተር ግርማ ጨርሳል አንዴ ቆይ መጣለሁ ታራ ጨርሳል ዶክተር ግርማ አው ጨርሻ ኦኬ ታንክ ዩ ታራ ሐሳብ ካለ የፈለከውን ያክል ማቅረብ ትችላለህ ሌሎቻችን ታገሱን ባላንስ ምናልባት ከሰራ በየነ ነው እንትን እንዳይሆን ሐሳብን በደንብ መግለጽ ትችላለህ ጥያቄ ከመታደርገው ኦኬ እሺ ትንሽ ቻሌንጅ ማድረግ ፈልጋለሁ ዶክተር ተቀጥላለ ካራ ቀጥላ አንተ ተቀጥላለ ሌሎች ጥያቄ ካላችሁ አዘጋጁ ለሁለታቸውም ሊሆን ይችላል ተቀጥላላችሁ ሳራ ቀጥል አዎ መልካ እንግዲህ በእኔ እምነት ግርማ ካለው ላይ አንዳንዱን አልስማማ ምክንያቱም አማራም ይባል ህዝብ የለም የለለ ህዝብ ነው ምናምን የሚለው ትንሽ ከባድና ጥሩም አይደለም የትንሽ ጭፍን ጥላቻ ነው የሚመስል ይሄን ነገር ግርማ በደንብ ብታየው ምክንያቱም አማራ ጨቁኖና ለአማራ ጨቋይ ነው ተብሎኮ ሲገደል ያው አይታልና ሁለተኛ ደረጃ ደግሞ በኦሮሚያ ክልል በአርሲ መስለኛ ለአርሲ ሞጆ ናዝሬት ሐረርጌ እንቁፍቶ አካባቢ በብዙ ቦታ አማራ ተጨፍጭፏል ያው አይታዋል አንደኛ ያንን የጨፈጨፈው ማን ነው አንተ እንዳለህ መረጃ ሁለተኛ ነገር ደግሞ ህገ መንግስቱን አንስተህ አንቀጽ 39ንም ጨምረህ ለሁሉም ይመለከታል ለምሳሌ ቅማንትንም አገውንም ኦሮሞንም ኢቭን ስልጤን ብለሃል ስልጤንም ይመለከታል አንቀጽ 39 ብለሃል አሁን ለምሳሌ ስልጤ ልገንጠል ቢል በአንቀጽ 39 መሰረት አንደኛ በቁጥሩ በጣም ትንሽና በዙሪያው በኦሮሞ የተከበበ ወይም ደግሞ በጉራጌ የተከበበ ነው ናንዴት ብሎ አገር መሆን ይችላል ሁለተኛ ነገር ህገ መንግስቱ በትክክል ዝም ብሎ በማድበስበስ ሳይሆን በትክክል ይተርጎም ብለን ብንስማማ ያው የመጣው የበላይነት ያለው ብሔር መጥቶ እንደፈለገ ስለሚያረጋው እንጂ በደንብ ይተርጎምና እንጠቀምበት ቢባል ህገ መንግስቱ አገሪቱን በሙሉ ያማራ አገር አያረጋትም ወይ በሙሉ በአብዛኛው የኦሮሚያን ክልል አሁን የኦሮሚያ ክልል የሆነውን 60-70%ን ያማራ ያረጋዋል በተለይ አንቀጽ 36 ይመስለኛል አሚን አንቀጽ 46 ሁሉም ቦታ መቀሌን ሳይቀር መቀሌን ጨምሮ ያማራ ነው የሚያረጋው ያማራ እንዲሆን ያረጋል ህገ መንግስቱ ህገ መንግስቱን ተጋፍተን ካልሆነ በስተቀር ይሄ የተጻፈው ህገ መንግስት በትክክል ይተርጎምና እንስማማበት በህገ መንግስቱ ከተባለ አገሪቱን በሙሉ ያማራ አያረጋትም ወይ እንደገና ደግሞ የኦሮሞን ህዝብስ መሬት ያሳጣው ነው ህገ መንግስቱን ከተጠቀም ነው የኦሮሞ ህዝብ ያዘውን የክልል ስፋት መሬትና ቦታ አይነጥቀው ነው ህገ መንግስቱ ሌላው ደግሞ ምንድነው የብሔር የበላይነት ቅድም ያልኩን የለም ኦፒዲዮ የኦሮሞ ብቻ ነው ብለሃል
እኔ የጠየኩት የኦሮሞ የበላይነት ማለት ምንድነው? ቁልፍ ቦታ የሚያዝና በአገሪቱ ወሳኝ ፈላጭ ቆራጭ ሆኖ ኦፒዲዮ ነው ነው እንጂ ሌላ ሎሌዎችማ ይሄ በፊት ማንተም እንደምታውቀው በቲፒኤልኤፍ በትግሬ ኮርነር ጊዜም ነበረ። ትግሬ በላይ ሆኖ በቃ ዲሞክራሲ ነው ወያኔ የትግራይ ብቻ ነው ባዴን ያማራ ነው ኦፒዲዮ ደግሞ የኦሮሞ ነው እያለ ግን በበላይ ሆኖ ሲያዝ የነበረና ያው ይታወቃል። ይሄ ምንም ሊደበቅ ቢሞከርም አይደበቅም የትግሬ በላይነት ነበርና ልክ እንደዛ ሁሉ አሁን ያለው የኦሮሞ የበላይነት ነው የሚል የኦፒዲዮ የበላይነት ነው። ኦፒዲዮ በፌደራል ገቨርንመንቱ በኢትዮጵያ መንግስት የበላይነት አለው ከጠቅላይ ሚኒስተር ጀምሮ የጦር ኃይሎቹን የደህንነት ቦታዎቹን እነዚህ ሴኩሪቲ የሚባሉትን ዋና ዋና የሀገሪቱን ጠቅላይ ሚኒስተር የሀገሪቱን መከላከያ ሰራዊት የሀገሪቱን አየር ኃይል በመያዝ የበላይነት ሚና የሚጫወተው ኦፒዲዮ ነው። አዛዥ ቆራጭ ፈላጩ ኦፒዲዮ ነው ነው ይሄ ደግሞ የበላይነት አለው ያስብለዋል እና የበላይ ነው ነው እንጂ እኔ የዋህ አይደለም እንደ ኦሮሚያ ክልል ኦፒዲዮ የኦሮሞ ነው ያን እንደዛ በሚለው ሳላውቅ ቀርቼ ሳይሆን በዚህ ምክንያት የኦሮሞ የበላይነት አለ። አንተም አሁን እንደምትለው የኦሮሞ ህዝብ መገንጠል ይችላል አንቀጽ 39 ይጣቀም ወይ ማይጣቀም የራሱ ፍላጎት ነው ነው የምትል ግን በደንብ አንቀጽ 39 ካየነው አገሪቱን ያማራ ብቻ ያረጋትም ያማራ ሲሄን አንቀጽ 39 አንተ በመታረገው ጥሪ ኦሮሞን ተጠቀምበት ስለው አማራን ቢጠቀምበትና ህገ መንግስቱን በስነ ስርዓት ከተገበረ አገሪቱን በሙሉ ያማራ አርጎ ይዟት አይሄድም ወይ አማራ የሚለው ደግመ ብትመልስልኝ ደስ ይለኛል ግርማ። ኦኬ ታንክ ዩ ሃራ ዋጓን ቀድም ያቆመው ነበር እሺ ሻራ አሁን ደግሞ ትንሽ ቻሌንጅ ነው ማድረግ የፈለኩት ግርማ። የመጀመሪያው ሰሞኑን የዛሬ አይ ቲንክ የዛሬ 2 ዓመት ምናምን አካባቢ መስለኛል ጊዜው በሶሪያ ውስጥ ያለ ትንሽ የአሜሪካ ካምፕ ነበረ። ሎኬሽኑ ምናምን እርግጠኛ አይደለሁ። ከዛ የራሻ መርሰነሪዎች ወይም ደግሞ በራሻ የሚመሩ ዋግነር የሚባሉት ይሄዱና የአሜሪካን ትንሽ ይባል ፖስት ይከባታል። ከዛ የአሜሪካ ጦር ለራሻ መንግስት ለጦር ኃይል ይደውልና የናንተ ጦር እኛ አካባቢ ሊወረን ነውና ተመለሱ በሏቸው ይላቸዋል። የራሻ ጦር ነው ምንም አይነት ጦር እኔ የለኝም ምንም ያዘዝኩት ኃይል የለም ሲል በኋላ ላይ የአሜሪካ ጦር በድሮንና በጀት ይመታቸውና እነዛን ሶ የሌላቸው ኃይል ላይ እርምጃ ወስደናል ይላል። ሶ ምን ለማለት ነው ይላቸዋል ራሻዎችን። አማራ የለም የሚል ፕሪሚስ ስትጀምር በኋላ ላይ ለምታደርገው ማንኛውም እርምጃ የለም ያልከው አካል ላይ ተጠያቂ ላትሆን ነው ማለት ነው። ሶ እንዲህ አይነት ፕሪሚሶች አደገኛ ናቸው። አማራ የለም ብሎ በኋላ ላይ አማራን ገደላችሁ እንኳን የሚል አካል ቢመጣ አማራ እየሞተ ነው ቢባል የሌለውን የት ነው ሞተ የምትለኝ የሚል አርጊመንት ለማምጣት እንደ ፕሬሲደንስ የሚጠቀሙበት በጣም ትንሽ ጥሩ ያልሆነ እንትን ነው አቋም ነው። ቢያንስ አማራ ነኝ የሚል ህዝብ አለ አሁን ላይ ነኝ ይላል። በቃ አንድ ህገ መንግስቱም የሰጠን መብት ይሄን ነው። እኔ ኦሮሞ ነኝ ካልኩ ኦሮሞ ነኝ በቃ ሌላ ማንም መጥቶ የሚሰጥ የሚነሳኝ ነገር የለም። ደግሞ አማራ ነኝ ብቻ ማለት ሳይሆን አማራ ነህ እያለው ደግሞ የሚገለው አለ። ማን ገደለው እሱ አጠያቂ ሊሆን ይችላል ግን እየሞተ ያለ በማንነቱ አማራ ነኝ ስላለ አማራ ስለሆነ እየሞተ ያለ ህዝብ አለ። ይሄን ነገር አማራ የለም የሚለው በጣም አደገኛ የሆነ ስቴትመንት ሆኖ አግኝቼዋለሁ። ሌላኛው ሁለተኛው ደግሞ አቶ ዶክተር ግርማ አንቀጽ 39 ተጠቅሞ የኦሮሞም ህዝብ ሆነ ማንኛውም ብሔረሰብ የራሱን እድል በራሱ የመወሰን መብት አለው። ኦሮሞ በራሱ ሪፈረንደም ለማድረግ ወይንም ደግሞ የመገንጠል አንቀጽ 39 መብቱን ለመጠቀም የግድ የብልጽግና ልዩ ችሮታ እንዲጠብቅ አሁንም የሚቀመጥ ፕሬዚደንት ነው እየተናገረ ያለው አቶ ግርማ። እንዴት ነው አሁን ቅድም እንዳልኩት ዲቴሉ ላይ ነው ዋናው ነገር እንዳልኩት
በህገ መንግስቱ የተጻፈን ነገር መናገር ደግሞ መናገር ሳይሆን ዲቴይሉ ላይ የግድ የክልሉ ምክር ቤት ማጽደቅ አለበት ሀገር ሆናለሁ የሚለውን ከዛ በኋላ ለፌዴሬሽን ለህዝብ ተወካዮች ምክር ቤት መሄድ አለበት። ሶ ይሄን ለማድረግ ሙሉ በሙሉ ጨፌውን የተቆጣጠረው ብልጽግና ነው። ስለዚህ አንቀጽ 39 ተጠቀሙ የሚለው ሪኮመንዴሽን ካለ ያ ማለት የብልጽግናን ችሮታ ጠብቁ ማለት ነው በሌላ አማርኛ። ስለዚህ አቶ ግርማ ትንሽ እኔም አሁን ያልኩትንም እንደዛ እንዳልከው አይደለም የምትለን ከሆነ ትንሽ ብታብራራልኝ እዚህ ሐሳብ እንደዚህ ሁለቱ ሐሳቦች ላይ ነው። ቴንክ ዩ። ኦኬ ቴንክ ዩ። እንዱ የምትለው ነገር አለ ጥያቄ ምናልባት የምታነሳው ነገር ካለ ቀደም ስላንተን ስለ ጥያቄ አለኝ እኔ አንደኛ ጥያቄ ነበረኝ ይቅርታ ባይ እሰጣለሁ ጠብቀኝ ኪንግደም እሺ ጥያቄ አለኝ የአዲስ አበባ ህዝብ የቱለማን ኦሮሞ አፈናቅሎት ምናምን ያሉት ግርማ ማለት ነው 1.5 ሚሊዮን የቱለማ ህዝብ ተፈናቅሏል ካሉ በዚህ አጋጣሚ ግርማ ዶክተር ግርማ ማለት እና 1.5 ሚሊዮን የቱለማ ህዝብ ተፈናቅሏል ካሉ የቱለማ ህዝብ እኮ ቁጥሩ ከ2 ሚሊዮን አይበልጥም። ምክንያቱም በዛ በኩል በአማራ ያዋስኗል፣ በዚህ በኩል በጉራጌ ማህበረሰብ ያዋስኗል፣ በደቡብና በዛ በኦሮሚያ በአማራ በኩል ይዋሰናል። ስለዚህ የቱለማ ህዝብ 1.5 ሚሊዮን ማይሆነውን ኦልሬዲ አፈናቅለዋል ካሉ ወዴት ሄደ? አሁን ያለው ራሱ የቱለማ ህዝብ 1.5 ሚሊዮን በላይ ነው። የገጠሩ ማህበረሰብ የቱለማ ጥያቄ መሬት በራሴ ስም ይሁን መሸጥ መለወጥ እችላለሁ እንጂ ይሄ የመንግስትን እንትን ላስጠብቅ አይደለም፣ አትደበቁብኝ ነው። እኔ የቱለማ ህዝብ የሚጠይቀው የመሬት የበላይነት የመንግስት የሚለውን ማስቀየር ነው። ኢትዮጵያ ውስጥ ስትኖር አንድም ሰው በስሙ መሬት የለም። እና እኛ የቱለማ ህዝቦች እየጠየቅን ያለ ነው የሚሉት መሬት በራሳችን ስም ይሁን እንጂ የትኛውንም የኦሮሞ የአዲስ አበባ ልጅ ወይም ከሌላ አካባቢ የሚመጣ ጠል ምንም ነገር የለም፣ አትደብቁ በቱለማ ህዝብ። ሌላኛው ማህበረ ቅዱሳን የሚባለው እችኑ ቤተክርስቲያን ከመጥላት ነው ዶክተር እያወሩ ያሉት ማለት ነው። አባታቸው እዛ በባረኩት አትክልት ተራ ሮስን መጥቷል። ዛሬ ላይ የኢትዮጵያ ኦርቶዶክስን እየበታተን ያለው ነው። እሳቸው የሚያወሩት ከዛ ጥላቻ ይሆናል። ስለዚህ ሌላው ደግሞ ተራ ሰው ጥያቄ መልስ አልመልስም ብለዋል። ተገቢ ንግግር አይደለም። ጥያቄ ሲጠየቅ ሪል የሆነ ጥያቄ ሲጠየቅ ተራ መልስ ነው። የአማራ ማህበረሰብ ለዘመናት ሲጠይቀው የነበረ ጥያቄ ነበር። በማንነቴ አትግደሉኝ ነው። እኔ አማራው እኛ አይደለም ማወራው። በማንነቴ አትግደሉኝ፣ ከቤት ንብረቴ አታፈናቅሉኝ ይሄ ጥያቄ ነው። የአማራ ህዝብ አይደለም። ከኦሮሞ ውጭ ሌላው ያለው የቀረው ህዝብ በአማራ ሰበብ የሚሆን አማርኛ ተናጋሪ በሙሉ በማንነቱ ይፈናቀላል፣ ቤት ንብረቱን ያጣል፣ ከስልጣን ይባረራል፣ ብዙ ደረጃ ብዙ ነገር እንግልት ይደርስበታል። ዛሬ የአማራ ማህበረሰብ ነው እያልኩ ያለሁት። በቃኝ፣ ኢትዮጵያዊነቴ በቃኝ፣ ቆይ ወደ ጎን አድርጌ እንደ አማራ ሲደራጅ እንደራደር የሚል ቅድም ግርማ ሲያወሩ ነበር። ያኔ ጥያቄውን ሲያቀርብ በማንነቴ አትግደሉኝ አታፈናቅሉኝ ሲል ጥያቄ ሲጠይቅ እምቢ ያለ የተገፋ ማህበረሰብ ዛሬ እኔ በቃ አማራ ነኝ ብሎ ሳይድ ሲይዝ ሊያደናብሮት አይገባም። ያኔ ነበር ጥያቄውን መስማት የሚያስፈልገው። ስለዚህ አማራ እንደ አማራነቱ ይደራጅ። እኔ አማራ አይደለሁ፣ ምንም በዘር ውስጥ የሚጨምረው ነገር የለም። አማራ እንደ አማራነቱ ይደራጅ። ኦሮሞ ተደራጅቷል፣ ትግራይ ተደራጅቷል። አማራ እንደ አማራነቱ ይደራጅና ዲፌንስ ፎርሱን ያዘጋጅ። እግረኛም መካናይዝድም አየርም ወለድ ካለው ያዘጋጅ። ከዛ በኋላስ ከባድ ፈርጠም ብሎ ሲመጣ እኩል ይደራደሩና ለዜጎች ምርጥ ኢትዮጵያዊ ለዜጎች ምርጥ የሆነች ኢትዮጵያ ተደራድረው መገንባት ይችላሉ ማለት ነው። ስለዚህ በዛ ደረጃ ቢታሰብበት ጥሩ ነው። እና ተራ ሰው ላሉን እሱን ማብራሪያ ቢሰጡ እሱን ነገር ብናልፈው ጥሩ ነው። ኦኬ ጨርሳና የመሰለኝ ጥያቄ። አዎ ኦኬ ታንክ ዩ። የዘ ኪንግደም አጠር አድርጋ አቅርብልኝ ጥያቄ።
ዘ ኪንግደም አመሰግናለሁ። ደህና ዋላችሁ ሁላችሁም፣ ደህና መስላችሁ። ለማንኛውም ዶክተር ግርማ በነገራችን ላይ የማደንቀው ሰው ነው፣ እንዲሁም አንሸንት ቅማንት ሁላችሁንም። እና ከጥያቄ በፊት አንድ ትንሽ ሁለት ሀያ ሰከንድ ላውራ። ማውራ ምንድን ነው ቅድም መሀራ ስለ እኔ ከስልጤ ማህበረሰብ የመጣው ከስልጤ ብሔረሰብ የመጣው ልጅ ነኝ። እና የስልጤ ህዝብ በእርግጥ ቁጥሩ ትንሽ አይደለም። ቆየ ለሺህ ዓመታት የቆየ ታሪክ ያለው እና የራሱ ባህል የራሱ ቋንቋ ያለው ቁጥሩም ከኤርትራ ህዝብ በላይ የሆነ በትክክል ቢቆጠር ከአምስት እስከ ስድስት ሚሊዮን በላይ የሚሆን ህዝብ ነው እና የራሱ መሬት የራሱ ቋንቋ የራሱ ባህል ሃይማኖት ያለው ሆሞጂኔስ የሆነ ማህበረሰብ ነው። እንግዲህ ዶክተር ግርማ እዛ አካባቢ ስለሰራ በደንብ የሚያውቀው ይመስለኛል። አንሸንት ቅማንትም የተወሰነ ሄዳል እዛ ቦታ ታውቀዋለህ። እና ሰፊ ህዝብ ነው፣ በጣም ከስድስት ሚሊዮን ማያንስ ህዝብ ነው። ስድስት ሚሊዮን ደግሞ አንድ ሀገር የሚሆን አውሮፓ ውስጥ ትንሽ ሀገሮችን ሶስት ሀገር የሚያህል ህዝብ ማለት ነው። እና የራሱ መሬትም ሰፊ መሬት ያለው ህዝብ ነው። ይገንጠል ቢባል ደግሞ ፕላኔት ላይ የሚኖር ህዝብ አይደለም። ያው ከጎረቤት ሀገራቶች ቢገነጠል እንኳን እንደ ሀገርም እንደ ክልልም አብሮ የሚኖር ነው፣ እንደ ህገ መንግስቱ እስካወራን። ሌላ ይህን አልካወራኝ ለእንትና ለአያና ጥያቄ ጥማ ነው ለሀራ ጥያቄ አለኝ። ጓድ ተቋረጥክ። አትሰማም? ዘ ኪንግደም እየተናገርክ ከሆነ ኦኬ፣ አይሰማም። ኦኬ፣ ካልተሰማ ወደ እንትኑ እንሄዳለን፣ በኋላ ተጠይቋለን። ለሀራ እኔም ጥያቄ አለኝ፣ አትሊስት ለዶክተር ግርማ ብቻ ሳይሆን ለዶክተር ግርማ ሪፍሌክት የሚያደርግበትን ሰዓት የተወሰነ ጥያቄ አለኝ። ኦኬ ኦኬ፣ ለሀራ ጥያቄ ማቅረብ ትችላለሽ፣ ግን ለዶክተር ግርማ ቅድም እንትን ቸኩያለሁ ሲል ስለነበረ እድሉን ልስጠውና ሀራ ይቆያል ብዬ አስባለሁ። እኔም ጥያቄ አለኝ ለሀራ፣ ልክ የኢትዮጵያ መፍትሄ ምን እንደሚሆን እሱን ለመጠየቅ ፈልጌ ነው። ተመልሰሃል? ዘ ኪንግደም ተቋርጠ ነበር፣ አልሰማንህም። ኦኬ ሰው ለዶክተር ግርማ እንትን እንበል። ዶክተር ግርማ እንትን ሀሳብ ካለ ቀጥል። እሺ ወዳጅ አመሰግናለሁ። መጨረሻ ላይ እንዳረሳው በዚህ መጨረስ ስለማልፈልግ መጨረሻ ላይ የተነሳውን ሀሳብ አሁን ብዬ ወደ ሀራ ቅድም ያነሳቸውን አንዳንድ ነገሮች ላነሳቸውና ምናልባት ጥሩ ግንዛቤ ሊሰጡ የሚችሉ እዛዎች አሉ ብዬ ስለማስብ ቃልን በቃል መመለስ ጥሩ ነው። በመጀመሪያ እኔ እዚህ ውስጥ ያሉትን ሰዎች የማይረባ ጥያቄ ምናምን ብዬ ያልኩት እዚሁ ሰው ስም ጠርቼ አይደለም እንትን ያልኩት እና ነገር ግን ደግሞ አለ ፓብሊክ ሚዲያ ቅድም አሰምቻቸዋለሁ እና ህዝብን ጨፍጭፈን ቅዱስ ጦርነት አድርገን ይህን አሸንፍ እንድናደርጋለን የሚል ዜሮ ሰሚ ፖለቲካ አዛይ ሴ ብላይንድ ለክ ማይንድ ሴታቸው በጣም የደካማ የሆኑ ቡድኖችን እንደዚ አይነት ሰዎች መልካቸውን ቀይረው ጥያቄ ቢጠይቁ ለነዛ መልስ አልሰጥም ነው ያልኩት። እኔ ጀነራላይዝ አድርጌ ሰው እንትን አላልኩኝም። ያው ቃል እንግዳ ስላይደለሁ ደስ ይለኛል። አንደኛ አብረንም ስላደግን እዛው አዲስ አበባ ምን ችግር የለም። ብዙ ለእርድና ቋንቋም አሮጌ አይደለሁም። ስለዚህ ሰዎችን በሙሉ አንደርማይን የማድረግ ሳይሆን እንደዚህ አይነት የማይረባ ጥያቄዎች የሚያነሱ ሰዎችን ለእነሱ ነው ጥያቄ ጠይቁ። ቅድም እኮ ምላሽ ሰጥቼ ነበር። አንደኛ ፈርተው ነው ዝም ያሉት እንጂ እኮ መልሱን በትክክል እኮ የመለሰልኝ የለም። ያው ዳርዳር ይሄዳሉ እንጂ የዚህ ሀገር ባለቤት ማን ነው የሚል ጥያቄ እኮ አንስቻለሁ። እኔ ከመምጣቴ እናንተ ሳታስገቡኝ በፊት እኮ የብሔር ጥላቸው ዲግሪው በጣም ሀይ ነበር። ብሔርተኝነት ብሔርተኝነት ብሔር ብሔርተኝነት ብሔር ብሔርተኝነት የሚል ተረኛ ተረኝነት ምናምን እየተባለ ተረኛ የሚባለው በአንድም በሌላው የፌዴራል መንግስቱን ወይ ደግሞ ኢትዮጵያን የሚያስተዳድረው ብልጽግና የኢትዮጵያ የፌዴሬሽን ተወካዮች እንደሆኑ መጠራቱ ቀርቶ ሁሉ ተሰብስቦ ለኦሮሞ ህዝብ ተሰጥቶ ነገ የኦሮሞን ህዝብ በተለየ ሁኔታ ጄኖሳይድ ሊፈጽሙበት ዛሬ ካራክተራይዝ እያደረጉት የሚል ጥያቄን ያነሳውላቸው አንዳቸውም ጥያቄውን ለመመለስ ፈቃደኛ አይደሉም። ምክንያቱም
በነሱ ካልኩሌሽን የዚህ ሀገር ባለቤት አንዳንዱም አሁን ሀራ አንጸባርቆታል። የዚህ ሀገር ባለቤት የመኳንንቶቹ ዘር ናቸው፣ እነሱ ናቸው የሀገር ባለቤቶች። ሌላው ንብረት ነው። ወይም ደግሞ በሌላ ቋንቋ የኃይለ ሥላሴ ህገ መንግስት ባይ 1930ዎቹ መሬትና ህዝብ የመንግስት ሀብት ናቸው ነው የሚለው። ኦኬ፣ መሬትንና ህዝብን ወይም የሰውን ልጅ ከመሬት ከእቃ እኩል የሚቆጥር እንደዛ አይነት ወራዳ ስርዓት ነው የነበረው። እና የዚህ ወራዳ ስርዓት ጠበቃ የሚሆኑ ሰዎች ሳስብ በጣም አዝናለሁ። ለኢትዮጵያም ነው በጣም የማዝነው። ከእንደነዚህ አይነት ጭንቅላት ካላቸው እና እንደዚህ አይነት ፐርስፔክቲቭ ካላቸው ሰዎች ጋራ ሆኖ ሀገር እንዴት እንገንባ የሚል ውይይት ለመወያየት መሞከር በጣም አይቻልም። ያው ውሃ ቅዳ ውሃ መልስ ነው። በሌላ ቋንቋ ድንጋይ ላይ የመሽናት ያህል ነው የሚሆነው። ምንም ዋጋ የለውም። ለዛ ነው ቅድም እኔ ስናገር መጀመሪያ ራስ በእናት ወይ ሚውት አድርግ ወይ አትግባ። ስለዚህ ለእንደዚህ አይነት ሰዎች መጀመሪያ መፍትሄ መሆን የሚችለው ጭቆና ነበረ ወይስ የለም የሚለውን ኢትዮጵያውያን በጣም ጥሩ አእምሮ ያላቸው ሰዎች መጠየቅ ያለብን መጀመሪያ ጭቆናው ነበረ ወይስ የለም፣ ማን ነበረ ይህን ጭቆና ሲያደርግ መፍትሄ ሀሳብ ያው ግራውንዱን እንፍጠር ነው መጀመሪያ። መቼም ቤት አየር ላይ ይሰራ፣ ቤት መሬት ላይ ነው የሚሰራው። ኢንጂነር ስላለ እውቀቱ ስላለው ቤት እሰራለሁ ብሎ አየር ላይ የሚሰራ ቤት የለም። ለቤቱ መሬት ይፈልጋል። ይሄ አፈር ምን ያህል ፎቅ ይሸከማል፣ ምን ያህል አይሸከምም ተብሎም ቼክ ይደረጋል። ስለዚህ እንዲህ አይነት ሀሳቦችን ቢውልድ የምናደርግ ከሆነ ኢትዮጵያውያን በጣም ጥሩ ሀገር፣ ሁላችንም የምንከባበርበትን ሀገር እንፈጥራለን። ካልሆነ ግን ዝም ብሎ የገዳም አካባቢ ትርክት ተፋቅረን ምናምን የሚ አንፈቃቀርም። እንዴት ነው የምንፈቃቀረው? እኔ ማፍቀር የምችለው አይደለም እንኳን እንደ ህዝብ ልንፈቃቀር ይቅርና እግዚአብሔር እንኳን እኔ አላፈቅረውም። እሱን ያፈቀረ እንጂ አላፈቀርኩትም። ለአማርኛ እንግዳ አይደለሁም። አማርኛ ሁለተኛ ቋንቋ ቢሆን ቃሉ ግን እንደዛ አይደለም። እኔ ላፈቅረው የምችል አንድ አጋሪ ልትሆን የምትችል ሴት ብቻ ነው የምናፈቅረው። ለፍቅር ያለን ለቋንቋ ያለን ለነገሮቻችን መግለጥ ፖለቲሳይዝ ማድረግ ስንፈልግ የምንጠቀማቸው ነገሮች መፍትሄ አይሆኑም። ብዙ ጊዜ አንዳንዱን ነገሮች በእውቀት ግን ምክንያታዊ የሆኑ ነገሮችን ብናስቀምጥ ብዬ እመኛለሁ። ለዛ ነው ቅድም ጭቆና ነበረ የለም አለ። ኦኬ፣ ምን አይነት ጭቆና ነበረ? ማን ነበር ያደረገው? ይሄ ያጋል ነበረ። ካታጎራይዝ እናርገው ን ዳሜጁ ምን ነበረ? ኮላተራል ዳሜጁ ይሄ ነበር። ሶ ሃው ካን ዊ ሪኮግናይዝ ኤንድ ኮምፐንሴት ዶስ ዳሜጅስ የሚለው ላይ መነጋገር ከቻልን ቀጥሎ ያሉት ነገሮች በጣም ቀላል ናቸው። ዲሞክራሲ በጊዜ ሂደት የሚገነባ ነው። ቅድም አንድ ወንድሜ ብሎታል። አብሶሉትሊ ራይት። በጊዜ በጎ ሀሳብን ቢውልድ ማድረግ የሚችል አትሞስፈር ከፈጠርን ብቻ ነው። ምክንያቱም ቅድም ወንድሜ አንተም ራስህ ስታነሳ ምን ብለው ነበር? ሶሻል ካልቸሩ እዛ ሀገር ውስጥ ያለው ሶሻል ካልቸር አንስተዋል። ሶሻል ካልቸሩ ኦሪጂናል አይደለም። የአቦሪጂናል ዜጎችን ሶሻል ካልቸር አሲሚሌት አድርጎ ፋብሪኬትድ የሆነ ሶሻል ካልቸር ነው እዛ ሀገር ውስጥ ያለ፣ ፌክ ነው። ለምሳሌ ኢትዮጵያ ውስጥ አብሮ መብላት አብሮ መፋቀር ምናምን ይባላል። አብረን ነው እውነታውን አብሮ መብላት የሚባል ባህል ዴቨሎፕ ያደረገ ህዝብ እንደዚህ ይገዳደላል? እንደዚህ ይጠላላል? ሪሊ ምን የጋራ ጉዳይ አለን ተብሎ የሚጠራ ነገር አለን? የለንም። ስለዚህ ምን ማለት ነው? ኢትዮጵያ ውስጥ ደቨሎፕ የተደረገው ሶሻል ካልቸሩ አሲሚሌቲቭ ነው። የሌሎችን ነባር አቃፊ፣ ደጋፊ፣ ሌሎችን አፍቃሪ ሚዝ ኮምፐንሴቲቭ የሆነ ባህሎች አሲሚሌት ተደርጎ ለፖለቲካ ጌን ሲባል ያው ሃይማኖታዊ ካባ የለበሰ የጭቆና ስርዓትን ያራምዱ ከነበሩት አካላት ጋራ እነዚህ ባህሎች ጠፍተዋል፣ ሞተውብናል። ይሄም ባህል ደቨሎፕ ለማድረግ ቅድም ያልኳቸውን ነገሮች ነበረ ወይ ጭቆናው? ማን ነበረ? ዳሜጁ ምን ነበረ? ሶ ሃው ካን ዊ ሪኮግናይዝ አንድ ኮምፐንሴት ዶስ ዳሜጅ የሚለውን መጀመሪያ ግራውንዱን እናመቻቸው። መሬቱ ከተመቸ ሌላው ነገር ቀላል ነው የሚለውን ቅድም ያነሳሁት ለዛ ነው። ሌላው አሁን መጨረሻ ላይ ሲነሳ አማራ ይደራጅ ምናምን የሚል ቃል ተነስቷል። ምንም ችግር የለም፣ ሂድና ለነሱ ንገራቸው። ለእኔ አይደለም፣ እኔ ቢደራጁ ባይደራጁ ተደራጁም አትደራጁም አላልኩም። ይሄ እዚህ እዛ ሄዶ መናገር ይቻላል። ለእኔ ምንም
ቆሞ ሲተኩስ ፋኖ ሲሞት ግን የብሔር ስም ይዛል ብዬ አስቤ አላውቅም። እንደዛ ደግሞ አይሆንም። ቆሞ ሲተኩስ ፋኖ ነው፣ ሲቪል ነው የለበሰው። ሞቶ መሬት ላይ ሲተኛ ግን ሬሳው አማራም አይሆንም ስልጤም አይሆንም ሌላ ብሔርም መልክ ይዛል ብዬ አስቤ አላውቅም። ምናልባት የሞተ ሬሳ የብሔር መልክ የሚይዘው ኢትዮጵያ ውስጥ ብቻ ከሆነ በጣም ጥሩ ነው፣ እንግዲህ ለወደፊቱ እንማረው ይሆናል። ግን ያ ደግሞ ዝም ብሎ ማህበራዊ የቀረችን ምናልባት ለወደፊቱ አሁን ቅድም ያልኩት ነገር ምናልባት በአዲሱ ትውልድ የሚፈጠርና ቁጭ ብለን ተነጋግረን የጋራ ሂሳብን የጋራ ሀገርን ለመገንባት እንዴት ይቻላል፣ እንዴት በህዝቦች ፈቃደኝነት ላይ ሀገር እንዲመሰረታል፣ ምን አይነት ሀሳብ ብናመነጭ ነው ህዝቦች ሊወዱልን እና በጋራ የሚኖሩበት የሚለውን ነገር የጋራ ኮንሰንሰስ መፍጠር፣ ያንን አይነት በተለይ ቶክሲክ የሆኑ የክልል ሶስትን ፖለቲካ ከኢትዮጵያ ሰው ፖለቲካ ሰማይ በታች አድርቀን ጤናማ ህዝብ ወዳድ ሀገር ወዳድ እውነትን አፍቃሪ የፍትህ ወዳጅ የሆነን የፖለቲካ አትሞስፈር እንዴት መፍጠር እንችላለን የሚል ትውልድ ከመጣና ያንን ቢውልድ ካደረገ ቢያንስ ቢያንስ ሀገርን እንዴት ነው ህዝቦች አብሮ የሚኖረው የሚለውን ነገር ለወደፊት መገንባት እንችላለን። ግን ያንን እንድንገነባ እኔ አንተን የምጠይቀው ቆሞ ሲተኩስ ብያለሁ ብዙ ጊዜ ሚዲያ ላይ ቆሞ የሚተኩስ ፋኖ ህዝብ ላይ የታጠቀ መንግስት ያስታጠቀው የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደ ቢሮ ስፍራ የሰጠቻቸው መሐንዲሶች ኢቭን እኔ ካለሁበት ሀገር ላይ በምን አይነት መልክ የእርዳታ እቃዎች ሀገር ገብተው በእርዳታ ስም ገብተው ተሸጠው ምን አይነት ገዳይ ስኳድ አማራ ክልል ማዘጋጀት እንደፈለጉ ከዛ በድንበር አካባቢ እንዴት መጥተው በኦሮሞ ህዝብ ላይ አደጋ ጥለው እየተመለሱ እንደ አልሸባብ አይነት ነገር እንፍጠር፣ እንዴት አይነት ለጆሮ የሚሰቀጥጥ ገዳይ ስኳድ እንፍጠር የሚል ፕሮፓጋንዳ ሲዘጋጅ የነበረ በድምፅ በቪዲዮ እጃችን ላይ ያለን አሁን ሁሉ ማውራት በማልችልበት ሁኔታ ለመስማት የሚከብድ ዘግናኝ ታሪኮችን በሃይማኖት ቤት ውስጥ ቁጭ አድርገው ሃይማኖተኛ አልቀረው የባለሀብቱ አልቀረ ኢቭን ምክትል ጠቅላይ ሚኒስትሩ ሳይቀር ሄዶ አንድ ማህበረሰብ ከአንድ ማህበረሰብ ጋር የሚኖርበትን አካባቢ ሄዶ አንዱ ማህበረሰብ መሳሪያ አስታጥቆ ሌላኛው ምን እንዲያደርገው እንደዚህ አይነት ነገር አድርጎ እንደገና በቤተ ክርስቲያን ውስጥ ደግሞ የመጡት መሐንዲሶች ነው። እዚህ አካባቢ እንዲህ አይነት ፋኖን እኛ ገንብተናል፣ አደራጅተናል፣ ሁለት ቦታ አዘጋጀን፣ ለጊዜው ዋናዎቹ እስኪመጡ ድረስ አለቃ ያደረግናቸው እንደው ወሮበላዎች አሉ ሁሉ ብለው ወሮበላ የሚመራው ወሮበላ ቡድን ኦሮሚያ ውስጥ ፈጥረህ ህዝብ ከተገደለ በኋላ ህዝብን ከፈጁ በኋላ ሄዶ ጦሩን ከገጠመ በኋላ ሲገደል ሲቪል ስለለበሰ ብቻ የብሔር ስም የምንሰጠው ከሆነ እኔ ወዳጅም አይመስለኝም። አይ ቲንክ ሀራን ብዙ ጊዜ ሚዲያ ላይ ሰማለሁ። ብዙ ሀሳቡን የምወደው ልጅ ነው። ብዙ የሚሰጣቸውንም ሪዝነብል የሆኑ አንዳንድ ሀቆችን ሰማለሁ። በተለይ ብዙ በዛ ደረጃ እንትን የሚልህ አይደለሁም። በጣም የምወድልህ ብዙ ሀሳቦች አሉ። ግን ላነሳቸው ጥያቄ ቆሞ የሚተኩስ ሀራዬ፣ ቆሞ የሚተኩስ ፋኖ ሲሞት የብሔር ስም አይዝም የሚል ብቻ ነው ልልህ የምፈልገው። እዛ ጋር ሌላው ነገ ሌላ እዛው ጋር አንተው መሰለኝ ምናልባት ያነሳው አማራ የለም ብለሃልና ነገ እኮ እኔ እየተገደልኩ ነው የሚል የፍትህ ጥያቄው እንኳን ብመጣ የሌለ ማህበረሰብ ኬት ይመጣል የሚባል ለፍትህ ጥያቄው ጠንቅ የሚሆን እሳቤ ነው ያስከው የሚል ነገር አለ። ወንድሜ ማናችንም እንደታጠበ ብርጭቆ ተደፍቼ ያጠናሁት ታሪክን የታሪክ አተላ የታሪክ ውሸት ለመስማት አይደለም፣ ሀቅን ለመፈልፈል ለማውጣት ነው። ሀቅን ደግሞ ከሆነ ምን ችግር አለ? ለኦሮሞ ህዝብ እኮ ስንት አይነት የተረገሙ ታሪኮች ተጽፎልን የለ እንዴ? እንኳን ለእኛ ከኦሮሞ አብራክ ለወጣን ሀቀኛ ታሪኮችን በእውነተኛ ማስረጃ አስደግፈን የጻፍን ይቅርና። ስለዚህ ስለ ህዝብ የታሪክ ብዙ ጊዜ ሰዎች እንዲነግሩኝ አልወድም፣ አንዱም ያመኛልና የህዝባችን ታሪክ ምናልባት ጠንቅቀን እናውቃለን ፈጣሪ መስገንና የብዙ አባቶቻችን የተሰዉበትን ታሪክ ዳግመኛ ከዚህ በኋላ የኦሮሞ ህዝብ በታሪክ ላይሸማቀቅ ለአንዴና ለመጨረሻ ያንን ምዕራፍ የዘጋን ይመስለኛል እና በታሪክ ጉዳይ ሰዎች እንዲቀበሉን ብዙ አንፈራገጥም፣ ብዙም ለዛ አንጨነቅም። ይቀበሉን ይሆን አይቀበሉን ብዙ አስጨንቀንም፣ ግን ታሪካችንን ስለምናውቀው ሌላው ከዛ አልነበረ መደጋስካር ይገባል ቢባል ችግር የለብንም። የሚችለው ካለ መጥቶ መደጋስካር ለማስገባት መጥቶ መሞከር ነው። ሲሞክር መደጋስካር ይገባል ወይስ አይገባም የሚለውን ነገር ደግሞ ነገ እናየዋለን። እሱንም ችግር የለውም። ያንን ነው የሚለው። በተረፈ ግን ለእኔ አሁንም ደግሜ የምለው በደም ጥራት ላይ የተመሰረተ ሉክ ሶሳይቲ ሲፈጠር ፖለቲካል ሶሳይቲ አለ፣ እንደገና ጄኔቲካል አይደንቲቲ ማነው ፖለቲካል አይደንቲቲ ጄኔቲካል አይደንቲቲ ምናምን የሚባሉ ነገሮች አሉ። በደም ጥራት ላይ የተመሰረተ አማራ የሚባል ዘር ኢትዮጵያ ውስጥ
ስለዚህ እንዲህ አይነት አሲሚሌቲቭ የሆነ በቤተ ክርስቲያን የተደገፈ ወንጀል ነበር ሲሰራ የነበረውና እኔ በደም ጥራት ላይ የተመሰረተ ማህበረሰብ የለም ብያለሁ አለ የሚል ካለ በደም ጥራት ላይ የተመሰረተ ማህበረሰብ አለ የሚል አካል ካለ ችግር የለብኝም ያንን ለማንበብ ወዳለሁ I would love to read it if you have that kind of resources otherwise that is what had happened so ሌላው እንከ 39ን ስልጤ እንዴት ሀገር ሊሆን ይችላል ስልጤውም ሌላውም ይችላል በልሃላልክ እሱን ስልጤን ምድሩን አቃለው ምድሩን ማወቀን ቀጥሎ ለተጠየቀው መልስ እንደምትመጣቀም አልፈልግም ግን አንድ ነገር ልሃለሁ እነሱን ሀገር እንሁን ያዋጣናል ወይስ ሀገር አንሁን አዋጣንም የሚለው መልስ ያለው የስልጤ ህዝብ ከፈለገ ሀገር ይሆናሉ ካልፈለጉ ደግሞ ሀገር አይሆኑም መብቱ የነሱ ብቻ ነው እኔ አይ መሆን እኮ ትችላላችሁ ብዬ ወይ ደግሞ እንደዚህ እኮ ከሆነ እንደዚህ ይሆናሉ ብዬ ምላሽ አልሰጥም ግን የኢትዮጵያ ህገ መንግስት ለመላው 83 ፕላስ ብሔር ብሔረሰቦች ፉሊ አክሰስድ ነው ሁሉም ሰው ህገ መንግስታዊ መብቱን መጎናጸፍ ይችላል ስለዚህ ሀገር መሆን ከፈለገ ስልጤ ምን ያግደዋል ድንበር ሌሎቹ ሀገሮች ጎረቤቱ ይሆናሉ ስለዚህ ላንድ ሎክ ጉዳይ ለታወራ ከሆነ ኢትዮጵያም እኮ ላንድ ሎክ እድሜ ለኢህአዲግ አይደለም ኤርትራ ከሄደች በኋላ እኮ ላንድ ሎክ ነው ስለዚህ ኦሮሚያን በዚህ አዋስኗል በዛም ሌላ አዋስኗል በዛም ሌላ አዋስኗል ይኖራል ከፈለገም ከሌላ ጋር ይኖራል እሱ የነሱ የህዝቦቹና የራሳቸው ውሳኔ ብቻ ስለሆነ ከዚህ ያለፈ ብዙ እንትን አለልም ግን ህገ መንግስቱ ለነሱ አክሰሱን ሰጥቷል ነው ቀድም ያልኩት ማንንም የኢትዮጵያ ብሔር ብሔረሰብ የዚህ ህገ መንግስት ተጠቃሚ ነው ከፈለገ እኔ ያልኩት የኦሮሞ ህዝብም ሲሆን ጥያቄው የተነሳልኝ የኦሮሞ ህዝብ ግማሹ ሪፐብሊክ ሀገርን መስረት ይላል ግማሹ እንደዚህ ነውና እንዴት ታስማማለህ እንዴት ታያለህ የሚል ጥያቄ ሲነሳ የኦሮሞ ህዝብ ጉዳዩን በሰላማዊ መንገድ አድርጉልንና ተመንጃው ቆሞ ምክንያቱም በኢኮኖሚ ድቀት እየፈጠረብን ስለሆነ ሰውም እየሞተ ከአደጋ እየደረሰ ስለሆነ ይሄን ለመቀነስ የሚሻለው መፍትሄ ብዬ እኔ ማስበው አንድ ነገር ነው ተመንጃው ቆሞ በሰላማዊ መንገድ ሁለቶቹ ቢደራደሩና እየደረሱበትን የራሳቸውን ጥያቄ ወደ አንድ ስፍራ ቢያመጡ ሌላኛውን በዲሞክራሲያዊ ካለ ደግሞ ዲሞክራሲ ቢልድ የሚደረገው በጊዜ ሂደት ነውና ለወደፊቱ ህዝብ ሊሄድበት ይችላል አሁን ግን ባለው የኦሮሞ መሰረታዊ ጥያቄ ላይ ከመንግስት ከታጣቂው ኃይሎች ጋር እንዲደራደርና ተኩስ እንዲቆም የሚል ቃል ተጠቅሜ ነው ቀድሜ ማለትኩት ይሄንን መጠቀሜ ግን ሰላማዊ መንገድ ምረጡ ማለት ችሮታ መጠየቅ ነው የምን ችሮታ ነው መጠየቀው እንዴ እኔ መንግስት አይመርጠኝ እንደሆነ ግማሽ ሚሊዮን ይከፍለኛል ኢትዮጵያ መንግስት እኔ ስልጣን ቢሰጠኝ ኢትዮጵያ ውስጥ ግማሽ ሚሊዮን እኮ አይከፍለኝም ግማሽ ሚሊዮን ኦልሞስት ታክስ ከተቆረጠ በኋላ ሜደርሳይ ደሞዜ ነው 500 ሺህ ኢትዮጵያ ብር ይከፍለኛል እንደዛም ይከፈለው ሰው አለ ካልሰረቀ በስተቀር ኢትዮጵያ ውስጥ እና ምን ላተርፍ ነው ከዛም ያንስ ገንዘብ ዛገር ውስጥ ገብቼ እንተለመለውና ምን ችሮታስ ነው መጣበቀው ወይስ ትላንትና በበደል የተፈናቀረውን ህዝብን መሬታቸውን እንደገና እኔም ችሮታ ይደረግልኝና መሬቱ ይሰጠኝ ብዬ መሬቱን ወስጄ ልገባ ስለዚህ ብዙ አንዳንድ ሪዝኖች እንትን አይደሉ ግን አንድ ነገር አለ እኔ የተወለድኩበት ህዝብ አሁን እንዲሞት አልፈልግም ሌላ አስታራቂ ከውጭ እንዲመጣልኝም አልፈልግም ጉዳዩ ይሆናል አይሆንም ይገኛል አይገኝም መንግስት ያደርጋል አደርግም እኔ ግን ከመናገር አላቆምም የለብኝም መንግስት ጦርነትን እንዲያቆምና ከታጣቂዎች ጋር እንዲደራደር በምን የሚደራደሩ ትልቁ ነገር ለህዝባችን ሰላም እንዲሰጡ ግን ሁሉ ጊዜ መናገርም አለብኝ ይሄንን እገፋበታለሁ እኔ ነው ለማለት የፈለኩት ሌላው ህገ መንግስቱ ሁሉንም ያማራ አያደርገው ወይ ብላ እና እነንም ቅድም ወደ ታሪክ ነው መልሶና አምጥተ የኦሮሞ ህዝብን ሀገር ያሳጣዋል ይሄ የማን ነው አንድ ክሹፍ ፖለቲከኛ አለ እዚህ ሶሻል ሚዲያ ላይ አቶ ልደቱ አያሌው ይመስለኛልና የሱ ፖለቲካ ናቸው ዶወሪ እናንተ ብቻ አዘጋጁና አምጡት እንጂ ምንም ችግር የለውም ያደርገናል አደርገንም ሜዳው ላይ እንገናኛለን መንግስቱ ያለውን ህገ መንግስት ነው ታሪክ አላልኩ ህገ መንግስቱ አሁን ያለው ህገ መንግስት ላይ ያ ዩ ራይት እሱን እኮ ነው ያልኩት እሱን ማኒፌስቶ ተቀርጾ ይምጣና ችግር የለውም ለምን መሰለ ሐራይ እንትን ይመስላል እንደዛ ከሆነ አይ የኦሮሞ ህዝብ አው እነት እኮ ይሄ ነገር እኛ በዚህ መንገድ ከሄንበት ሀገር ስለሚያሳጣን እንተባበራቸው እንድንል እኔ ሞኝ እንትን ነው እንደዛ የሚባል ነገር የለም ካለ በቃ አይ እንደውም የኦሮሞ ህዝብ ያሳጣዋልና ሀገር ያደርገኛል ካለ የትኛው ደግ ህዝብ ነውና ነው ለኦሮሞ ህዝብ ራርቶ ሀገር አሳጣን ብሎ የሚለምን ያ ይጻፈው ነው ያምጣው ሀገር የለም እንደውም አንተ መጤ ነው ብሎ ይምጣ ነው ደሞ ነግረዋለሁ ለዛ ከሆነ ቅድም ከውልደቱ እስከ ክሽፈቱ ድረስ የተፈጠረበትን አፈጣጠር በታሪክ በጥሩ ማጥ አርግብኝ ሚስ አንደርስታንድ አርገኛል ማለት ነው እኔ አል ኦሮሞ ሀገር የለውም እንደሚሉት ሰዎች አይደለም ቆይ አንድ ጊዜ ኦሮሞ ሀገር የለውም ምን ሀገር አለው ማለት አይደለም ይሄ ህገ መንግስት ነው ህገ መንግስቱ ይሄ አሁን ያለውን ህገ መንግስት ነው ሌላ ባይለውም አንጠብቅ ይሄ አሁን ያለው ህገ መንግስት ሀገሪቱ እየተጠቀመችበት ያለው ህገ መንግስት
يا مارا يا درغوال مريتون بمولو يا اورومون حزب مريت بمولو يا مارا يا رغال اون يا اورومون كلل يا تگراين كلل اولموست ገመን ክስቱ ነው ማራ ወረራ መወረሪ አይደለም ሌላ ደሞ ይሄ በተለይ ደሞ ደቡብን አሁን ይሄ ጉራጌ በሙሉ ያማራ ያርገው እስከ አዋሳ ድረስ እሱ ነው ቆይ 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 አንድ ጊዜ ሚስ አንደርስታንድ አታረገኝ እና ያነን ገመን ክስት እንጠቀምበት ገመን ክስቱ ልክ ነው ኢንክሉዲንግ ታሪና 39 አንቀ 39 ጨምሮ ካልነ ህዝቡን ይጎዳዋል የኦሮሞን ህዝብም ሆነ ሌላውን በየራሰብ ይጎዳል يا مارا يا درغوال بتالي بقوانقوا ببحالنا بكالتشر كلل سلميسات بتالي دمو انقص 46 سفارغو سلميابراراو بذا مسرت يتكبر كتبالا ليلوچون بيرهسب اورومون چمرو مريت ياساطوال يمريت بالبيت اندايون يا درغوال مالتي نو انجو اورومو ودي هاي متانو يا نا قوي نيل اسردا اغيتشوالو تقلالا ني ساطو اندنيا انت امارا ميلو ሃይማኖት ካላደረከው በስተቀር እንደውም ህገ መንግስቱ ህገ መንግስቱ ለወል ግርማ ወደ ታሪክ ምናምን ሳይሆን አይ ኖ ኖ ኖ አንዴ አንዴ እንትኑ እኔ ለመረበሽ አይደለም ቆይ አንድ ጊዜ ግርማ ቢሳንድርታን ስላረገኝ እኔ ያልኩት ቆይ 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 እኔ ያልኩት አንዴ አንዴ ጠብቁኝ ሁለታችሁ አንዴ ሀራ አንዴ ህገ መንግስቱ ሀራ አንዴ ጠብቁኝ በቋንቋ በባህል በመሰባሰብ ክልል ይወስዳል ይላል ስለዚህ በአንቀጽ 49 አንቀጽ 46 በሰፊው ተነትነዋልና በዛ አንቀጽ 46 ተከትለን ምን ይሄ ጠቅላላ የኦሮሞን ህዝብ መሬት አሳጥቶ ያማራ ያደርገዋል ይሄ እንደታየዋል ታሪክ አንጻር ሳይሆን ከህገ መንግስቱ አራ ኖ ሎክ ዶወሪ ከህገ መንግስቱ አንጻር ነው ምነገር ታሪክ ብቻ አይደለም ታሪክን ቀድም አንተ ላነሳው ያው አንተ ምታነሳውን እቺን ጥያቄ ከታሪክ አንጻር ነው ሌሎችን የሚያብራሩት ባይ ዘ ወይ ከህገ መንግስት አንጻርም ከመጣ ከህገ መንግስት አንጻር አንተ አማራ የምትለውንም ክልል እንደውም አማራም ይባለውም የለም የሚለውን ያረጋግጣል ይሄው ህገ መንግስት ለምሳሌ ሌሎቻችሁ ድምጽ መሆን ባትወዱትም እንኳን በጨለማ የሚገደል የቅማንት ህዝብ አለ ኦኬ እዚህ ከዚህ ከቡሬ አንሰጠው ሄዶ እስከ ባህር ዳር ያለው ይሄ የአገው ምድር ነው ህገ መንግስቱ የአገው ህዝብ ብሄር ነውና ብሄር ነው የብሄርን መስፈርት የሚያሟላ ህዝብ ነው የህዝብ ህገ መንግስታዊ መብታቸውን እንዲያገኙ ያደርጋል አደርግም 100% ያደርጋቸዋል ስለዚህ መሬቱ ባለቤት ናቸው ከዛም ከባህር ዳር አንስቶ የቤጌ ምድር የቅማንት ምድር ነው ሄዶ የኤርትራን ድንበር እስኪረግጥ ድረስ ይሄንን ማህበረሰብ ምን ያደርጋዋል ሊከለክለው አይችልም ወሎ የኦሮሞ አካል ነው እዚህ ጋር ኢሃዲግ ባለፈው 27 አመት ውስጥ ቆርጦት እዚህ በደብረ ብርሃን ማከላ እንደ አሽልቆ ያመጣው ፌክ ዲዛይን ነው እሱ ህገ መንግስቱ ሪኮንፊገር ይደረግ ከተባለ ይሄ ህገ መንግስት የኢትዮጵያን ብሔር ብሔረሰቦች ፍታዊ የሆነ የሀገር ባለቤት ያደርጋቸዋል እንጂ ሌላው ይደረጋ አይደለም ማለት ለምሳሌ አንተ ጥያቄን እኔ በዚህ አይደለም በዚህ ንጠይቀው ልትለኝ ይችላል ይሄ ጥያቄ ብዙ ጊዜ ስነሳ አንድም ከታሪክ አንጻር ያብራራል አንተ መስቀለኛ ጥያቄ ለመጠየቅ ሳይሆን ህገ መንግስቱ እንዲቀየር ሳይሆን ባለው ህገ መንግስት ብንጠቀም ነው የኔ ጥያቄ እንጂ ባለው ህገ መንግስት ብንጠቀም ሐራዬ ባለው ህገ መንግስት ብንጠቀም ነው አሁን ቀድም ያልኩትን የሚያደርገው የአማራ አይደለም የሚያደርገው አማራ የምትለውንም መርገጫ ያሳጣዋል ነው ማለት እያልኩ ያለሁት እንኳን አይደለም ኦሮሚያ ክልል ይሄ ነው ስትል ሁለተኛ በሌላ ቋንቋ ያንተ ንግግር ውስጥ ያለው ሌላ አንድ መልእክት ምን እንዳለ ታቃለ በባህል በመናን ብላ ይሄ እኮ አሁን በኦሮሞ ህዝብ ላይ የተጫነው ኢትዮጵያ መልክ ያለው ይሄ ያለው የባህል ናሙና አሲሚሌቲቭ ናሙና ነው ይያልኩን ያለውት የኦሮሞ ህዝብ ባህል አይደለም የኦሮሞ ህዝብ ቋንቋ አይደለም የኦሮሞ ህዝብ ስነ ልቦና ያለው ባህልም ታሪክም
ሁሉንም ህዝቦች እኩል ያረጋቸዋል የመረት ባለቤት ያረጋቸዋል ክልል 3ን 4 5 ቦታ ይሰነጥቀዋል የዓለም አጋናን ቢያንስ 4 ቦታ ይሰነጥቀዋል ስለዚህ 4 ቦታ ሰነጠቀው ማለት የኢትዮጵያ የህዝቦች አብሮ የመኖርን ተስፋ አለመለመ ማለት ነው ቢያንስ እኔ እኮ ባይዘው በኢትዮጵያ ጉዳይ አንድ ነገር ብያለሁ ከዚህ ፊት አንድ ነገር አልኩኝ ከአጀንዳው ውጪ እንዳልወጣበት ግን መልሱ እሱ ነው ኢትዮጵያ ውስጥ ከዚህ ፊት ያልሞከር ነው አሁን መሞከር ያለብን ነገር ሁለት ነገሮች ናቸው እርግጠኛ ነኝ ፕላን ኤ ቢኤን ያስቀመጥኩትን ብንሞክር ኢትዮጵያን አብሮ መኖር እንችላለን ብዬ አስባለሁ አንደኛ ክልል 3ን በውስጡ የታፈኑ እነ ልደቱ አያሌው አይነት በብዙዎቻችሁ እጅ በጣም ፍትሃዊ የሆኑ ፖለቲከኛ የሚመስሉ ነገር ግን የቅማንትንና የአገውን ህዝብ ሞት ማውራት የማይፈልግ ህገ መንግስት ጥሶ የሚጮህ ጣላት መሰል የሚያራምዱትን ፖለቲካ ዜሮ የሚያደርግ ነገር ምን እንደሆነ ታውቃለህ? አንደኛ ክልል 3ን እንደገና ክልል 3 ውስጥ በጨለማ ለሚቀጠቀጡ እና ለደቱ ለማይናገሩላቸው በጨለማ ለሚገደሉ የቅማንትና የአገው ህዝብ የሽናሻ የአርጎባ ህዝብ የበርታ ህዝብ ፍትሃዊ መብታቸውን ማግኘት አለባቸው። እነዚህ ብሔሮች ናቸው። ባህል አላቸው፣ ቋንቋ አላቸው፣ ታሪክ አላቸው፣ ርስት አላቸው፣ እሴት አላቸው። በኢትዮጵያ የብሔር አወቃቀር መስፈርቱን ያሟላሉ እነዚህ መስፈርቱን ስለሚያሟሉ እነዚህ ብሔሮች ህገ መንግስታዊ መብታቸውን ቢያገኙ አጉራባቸው ነው ምናልባት እስካሁን ድረስ በጦርነቱ ምክንያት የደቀቀውን ሶሻል ፋብሪክ እንደገና ሪጀነሬት እንዲያል ሪስቶር ለማድረግ ያስችለናል ምክንያቱም አንደኛ አንድ ፐርስፔክቲቭ ቢልድ አድርገናል እኔ አንድ እንደ አንድ ቱለማ ኦሮሞ የአገው ህዝብ ያዋስነኛል ከአገው ህዝብ የተረፈው መሬት ይሄ ነው አለቀ እሱ ጋር እንደዛ ነው ቢልድ ሆነ በምንም ተአምር ድንጋይ አንስተን ምን አላበት ነገር የለም የሚገርምህ ነገር ያነት ፓር የተረፈው የኔ ነው የሚል ፐርስፔክቲቭ ያለው እንዲህ ነው ቢልድ ምን አርግ ስለዚህ ህገ መንግስቱ አይነት ያቀ የሚያራምዱት አሁን ቀደም እንዳልኳቸው ክሽፍ ፖለቲከኞች በጣም ብዙ በተለይም ደግሞ አዲስ አበባ ውስጥ በጣም በደንብ ስለማቀው ሃይማኖት ሲስፋፋ እንዴት እንደሚስፋፋ በደንብ ነው ማቀው ፖለቲካን እንዴት እንደሚያፈበርኩት በደንብ ነው ማቀው እንደሚዛ ጎዳና ላይ ተኝቼ የማላቀው ነገር የለም ጅልም እንሁን ከተባልን ጅል እንሆናለን ብልጥም እንሁን ከተባለ ከብልጦቹ ብልጥ እንሆናለን እናቀዋለን ፖለቲካ የሚሄድበትን ይሄ ሁሉ ሮጦሮጦ ቀደም ተነስተዋል የቱ ለማኦሮሞ መሬት እንዲሸጥ በጣም መሬት መሸጥ ፈልገን መንግስት ጨቆነን የሚል ሮታ ያቀረብን ይመስል አላልንም መሬት አይሸጥም በኦሮሞ ህዝብ መሬት ሪስት ነው አይሸጥም መሬት ማንነት ነው ሰው ማንነት አለው መሬት ማንነቱ ነው ሰው ድንበር አለው መሬት ድንበር አለው ኮሌክቲቭሊ ደግሞ ግዛት አለው ግዛት አስተዳደር አለው አስተዳደሩ ከትውልድ ወደ ትውልድ የሚሸጋገር እንጂ የምትጠቀምበት የፈለከውን ነገር አድርገህ የምትጠቀምበት እንጂ መሬትን ሸጠ ማንነቱ ልትቀይር ግን አትችልም ይሄ የኦሮሞ ጥልቅ የሆነ የባህል ቫልዩ ነው ይሄንን ቫልዩ ለኦሮሞ ህዝብ ብቻ ብንተወጥሩ ነው የሚል ነገር ነው ማለት ስለዚህ ህገ መንግስቱ በጠቅላላ ባለ መልክ ለኢትዮጵያ አሁን ባለበት ሁኔታ ክልል 3 የተጨቀሙ ብሔሮችን ከጨለማ ያወጣቸዋል ከእስር ቤት ይፈታቸዋል በዛም ደግሞ የኢትዮጵያን የተቀደደውን ሶሻል ፋብሪክ እንደገና እንድንሰፋውም በጣም ትልቅ አስተዋጽኦ ያደርጋል ብዬ ነው እኔ የማምነው ለላፈው እሱ ሌላው ተጣርገኝ ፋክት ነው ምክንያቱም የሚነገር የኦሮሞ ህዝብ አንደርማ ለማድረግ የሚፈልግበት መንገድ የሚከድበት መንገድ አያዋጣም ቅድም ያልኩት ቃል ብቻ ነው የሚያዋጣው ሌሎችን ነገሮች በተወራ ቁጥር እንመዘዋለን ለምን መሰለ ምስማር በተመታ ቁጥር ይጠብቃል ወንድሜ በጣም ጭንቅላታችን ስነልቦናችን የማህበረሰባችን ክልሉና በጣም ብዙ ጥራዝ ነጠቀ በሆኑ ነገሮች ተቀውጥቆ ውስጥ እንታገል የነበረው ኢሃዲግን መንግስትን የታገል ነው የትግራይ ህዝብ አልታገል ነው ኢሃዲግን መንግስትን የታገል ነው ሁለተኛ سنታገል ቁልፍ ሰዎችን سنጠራ سنታገል የነበረው ጌታቸው አሰፋን ያለው ዛሬ ለምን እንትናን አጠሩት እንትና አገኘው እንትና ወይም እንትና ለምን አይባልም አይባሉም እነሱ ለምን አማራ ናቸው ስለዚህ ኦሮሞ ኦሮሞ ተፈልገው ነው ግን እንደዚህ አይነት ቢሄ ማህበረሰቡ ለጥቃት የሚያጋልጥ ነገ ለአደጋ ለማዘጋጀት ከኦሮሞዝ በተለይ ድጋም ፍለጋ አስመስሎ ማውራቱ ብዙ ጠቃሚ አይመስለኝ ልጨርስ እንተራብት
ካልክለልኝ ወዳጄ ሌላው አዲስ አበባ ህዝብ ቱለማን አፈናቀለ ካሉን እኔ አዲስ አበባ ህዝብ ቱለማን ኦሮሞ አፈናቀለ አላልኩም ሰባ ህዝብ ማን ነው አዲስ አበባ ህዝብ ነዋሪ ከሆነ ነዋሪ ነዋሪ ህዝብ አፈናቀለ እኔ ብዬ አላቅም ስለዚህ ይሄም ጥራዝ ነጠቀ ነው ስለዚህ ቃሌን ለመጠለስ ተፈልገው እኔ አልኩት አዲስ አበባ ዙሪያ የነበረውን አርሶ አደር ገበሬ ህገ መንግስታዊ በሆነ መንገድ ማለት ወያኔ ሲመጣ የመሬት ፖሊሲውን ነው የቀየረው ለማስታወስ ያህል የመሬት ፖሊሲውን መሬት የመንግስትና የህዝብ ነው አለና የመንግስት ነው በመትለው ሽፋን እኔም ባለመሬት ነኝ ማለት ማህበረሰቡንና ገበሬውን ሳያወያይ ከላው ላይ የነበረውን ምርት እንኳን ሳያስገባ ገበሬውን ባሰቃቂ ሁኔታ ከዛ ምድር ላይ አፈናቅሎታል አውድሞታል ሌላኛውን ደግሞ መጥቶ በዛ ቦታ ላይ አስፍሮታል ስለዚህ የኢሃዲግ መንግስት በኦሮሞ ላይ ከባድ የሆነ የዘር ማጥፋት ወንጀል ፈጽሞበታል ግዜ ሲመጣ አግባባዊ ባለው መንገድ ዳታ ባለው መንገድ የሚመለከተው አካል ለሚመለከተው የፍትህ አካል የሚያቀርበው ጉዳይ ስለሚሆን ብዙ ዛሬ ይሄና ይሄ ነው ለማለት ብዙ መፈራገጥማ አስፈልገኝም እኔም አልፈልገውም ሌላው መሬት መሸጥ መለወጥ የሚል ቅድም ተነስተዋል መሬት መሸጥ መለወጥ እኔም ይሁን ከቱለማ ኦሮሞ መሬት እንድንሸጥ ይብለን ለልደቱ አያሌው መቼም አቤቱታ አላቀረብን ወይ ደግሞ ለአማራ ፖለቲከኞች መሬት መሸጥ መለወጥ ስለምንፈልግ ታገሉልን በእኛስ ምንነግዱ አላልን መሬት አይሸጥም አይለወጥም ግን ሁለተኛ ኢትዮጵያ ውስጥ ንብረታችን ንብረት ማፍራት እንዳንዶች እንደሚሉት ንብረት ብናፈራ ምናልባት ኦሮሚያ ሀገር ብትሆን እኮ መሬታችን የሚወሰድ ኖ ሎክ ኦሮሚያ ውስጥ የትም ቦታ ላይ አራት ነጥብ አድርጌ ነው መናገር ኦሮሚያ ውስጥ የትም ምድር ላይ የትም ቦታ ላይ ሀብት ማፍራት ትችላል ንብረት ማፍራት ትችላል ሀብትን አስይዘ መበደር ትችላል ጻፍቱዩ መብት ነው ሀብት ነው ንብረት ነው ማንንም ከማንንም አትበልጥ ከማንንም አታንሳ ትኖራለ ነገር ግን የመሬቱን ህልውና ማንነቱን ግለውጠ አማራዊ ልታደርገ ግን አትችልም እሱ ካካ ነው አይቻል ሁለተኛ ኦሮሚያ ውስጥ ብሔር ብሔረሰቦች ይኖራሉ ኦሮሚያ ውስጥ ዲፊኒት ኢትዮጵያ ብሔር ብሔረሰቦች ይኖራሉ ልዩ ዞን መጠየቅ አትችልም ኦሮሚያ ውስጥ ምክንያቱም 83ቱም ብሔር ብሔረሰብ ልዩ ዞን ከተጠየቀ የኦሮሞ ህዝብ ህልውና ገደል ገባ ማለት ነው ስለዚህ one of the most dangerous perspective is asking special zone እሱ ካካ ነው አይቻልም ይቻላል የሚሉ ፖለቲከኞች ሊኖሩ ይችላሉ እታገላቸዋለሁ ታጋዮቹ ነው ይሄን በዛ ይያስጥሩ ነው ማህበር ቅዱሳን ያሉት ቤተክርስቲያኒቷን ለማጥቃት ነው ከተባለ ኦኬ ሉክ ፋክቱን የተናገርኩት አማራ የሚባለው እዚ ማህበር ቅዱሳን ቼን ተጠቅሞ የተፈጠረ ፖለቲካል ሶሳይቲ እንጂ ጄኔቲካል አይደንቲቲ ያለው ሶሳይቲ አይደለም ብያለሁ አንደኛ ሁለተኛ የኢትዮጵያ ኦርቶዶክስን ቅዱስ ለማድረግ ሞክረ ከሆነ አንተ እኔ አስረግጬ ነግራለሁ ኢትዮጵያ ኦርቶዶክስ ቤተክርስቲያን ገበሬን በማፈናቀል ንብረት በማውደም ዛሬ አይደለም ከ14ኛ ክፍለ ዘመን ጀምራ ቀንደኛ የህዝባችን ወንጀለኛ የሆነች ተቋምናት ተቋሙ ግዜ ሲደርስ አሁንም ቅድም እንዳልኩት ኢሃዲግ ብቻ አይደለም በታሪክም በህዝብ ላይ ያደረሰችውን በደል ወንጀል የዘር ጥፋት ቅሚያ ሌብነት እያንዳንዱ ራሱን ማስረጃ ይዞ ለፍትህ የሚቀርብ ጉዳይ ሆናል እሱን ለማጽደቅ አንሞክር ሃይማኖቱ ወይም ደግሞ ተቋሙን መጠበቅ ከሆነ ሁላችንም የዛ እምነት ተከታዮች ይሆንን የነበርንም እንደማንኛውም ሃይማኖትን እንደምናከብር የምናከብር ይሆናል እንጂ ፖለቲካን ዋሻ አድርጎ ያቺን ጎድታቸዋል በሚል በእኛ ላይ ትንሽ መጮህ ጥሉ ተገቢ አይመስልኝ አንደኛ አንዱም ነገር እኛ ምንልበት ምክንያት ልንገር ካስፈለገ አሁንም ሃይማኖት ሃይማኖት ነው ሃይማኖትን ለምን መጠቀም ፈለጉ ድሮም እዚ የመንግስት ተቋም ውስጥ እጅ ከተተችውና ነገስታትን የምትሾሙት ቤተክርስቲያን ናት አሁን እንደዛ አይነት ዘመን አልፏል አሁን አትችልም ብዙ አሁን ጫካ ያለው ወሮበላ ቡድን ቤተክርስቲያን ቤተክርስቲያን የሚለው ምን ይያለ ነው እባክሽን አንቺው ነሽ የፈጠርሽን አንቺው ተሸከሚንና አስገቢን የሚል የተማጽኖ ይመስለኛል ግን አንድ ነገር በቀደመይቻለሁ እኔ ፓብሊክም አርጋለሁ አገልግልና ጦር ለመንግስት ሲሰጡ አይቻለሁ ቄሶቹ መዝሙርም እየዘመሩ ገብቶኛል ምናልባት ብዙ ሰዎች አንዳንድ ነገሮችን አላሉም እኔ ግን አንድ ነገር ብያለሁ እቺ አገልግል ለኔ ትርጉም አላት እቺ አገልግል አገልግሏ ነገ ምናልባት መንግስት የአማራ ክልል ውስጥ ወንጀል ፈጽመዋል ብትሉ ኦርቶዶክስ ቤተክርስቲያን ወንጀል ፈጽመሻል አንቺ ማትሏት ከሆነ ነገ እናንተ ብታነሱ እኔ እናንተ ላይ ለመዞር ግኙ ለምን አገልግል ስንቁ እኔ ጋር አለ ልሄድና ውቀጥ ይያለች ነው ያለችው ቤተክርስቲያን አገልግል መስጠት ስንቁ እኔ ጋር አለ ነው ጦሩ አንተ ጋር አለ ስንቁ እኔ ጋር አለ ነው ፍቺው ለኔ ኦኬ ስለዚህ አማራ ክልል ያለውን ጦርነት የምታስወቀጠው ራሷ ነች
ይሄን ወንጀል ስትቃወም ከኔ ጋር ተስማማል ሱን ሳትቃወም ምንም ማድረግ አይቻለም እና አንዳንዶች በአገልግል በተለያየ የሆነ የሰም ትርጉም ሰጣችሁት ስላለፋችሁ ማለት ፈልጋለሁ ሌላው በማንነቴ አትግደሉኝ ነው ያለው አታፈናቅሉ ማን ነው ማንን ያፈናቀለ ማንንም ማንንም አፈናቅሎ አቅ ኦሮሚያ ማንንም አላፈናቀለ የሚያፈናቀለው ኦሮሚያን ምሳሌ ልስጥ የዛሬ 4 አመት 3 አመት እና ኤርሚያስ ለገሰን ጨምሮ ኦኬ ይሄ አንድ ሆምለስ ሚዲያ ላይ በነበሩ ጊዜ ማለት ነው ቲዮ 360 ላይ ሳይወጡ በፊት አንድ ሆምለስ የሚባል ሚዲያ አለ እሳት ሚዲያ እዛ ላይ ተቀምጠው ኖ ኖ አይ ቲንክ ቲዮ 360 መሰለኝ ይቅርታ ቲዮ 360 ላይ ተቀምጠው አንድ ቃል ብለዋል ምንድነው ያሉት የትግራይ ልክ ለውጡ እንደመጣ ፖስታ ቤቱን ማብራት ኃይልን አየር መንገዱን እንዳለ ቁልፍ ቁልፍ ቦታዎችን ያዙት የትግራይ ሰዎች ናቸው የትግራይ ብሎ አሁን ስልጣን ላለው መንግስትን ሲጮሁበት ነበር ያን ጊዜ ምንድነው የተፈለገው ከወለጋና ከተለያየ ቦታ የሚፈናቀሉ ሰዎችን ያፈናቀሉ ራሳቸው ያፈናቀሉ ወደ አዲስ አበባ ነበር የሚያመጡ የነበሩት ከንቲባው ስትከላከል አሳልፈው ደብረ ብርሃን ያሳረፉት ምን ነበር የተፈለገው አንድ የተማረ ኃይል የሚባለውን የትግራይ ሰዎች ያዟቸውን ቦታዎች በእነዚህ ሰብስቲቲዩት የማድረግ ከሐለ ስላሴ ዘመን ጀምሮ ደርግ ሲወስድ ሲጠቀምበት የነበረው ኢሃዲግም ሲወስድ ሲጠቀምበት የነበረውን ቤት አሁን በወረራ በካሳ መልክ ያፈናቀሏቸው ማህበረሰቦች እንዲያገኙ የማድረግ የፖለቲካ ጫወታ እንዲህ አይነት መሰሎችን ሲጫወቱ ነበረው ሚዲያ ላይ ኦኬ ያንንም ነበር ይባላል ተረኞች የትግራይ ተብሎ ይጮሁበታል ኦኬ አሁን ደግሞ ምን እየተባለ ነው ኦሮሞ ተብሎ ይጠራበታል ሉክ እኔ እድሉ የለኝም ስልጣኑ ላይ ቢኖርኝ ኦሮሚያ ክልል ላይ ክልሉ ለክልሉ ዜጎች ስራ የመስጠት መብት አለው የፌደራል መዋቅር የክልል ህዝብ ስራ እንዲያገኝበት መጠቀም አይችልም መጠቀሚያው አይደለም የክልሉ መንግስት ለህዝቦቹ የስራ እድል መፍጠር አለበት ብዬ ስለማምን ነገር ግን የኢትዮጵያ ፌደራል መንግስት የፌደራል ተቋማት ውስጥ ከየትኛውም ቦታ አቅም ያላቸውን ሰዎች መቅጠር ማሰራት መብቱ ነው ነገር ግን እዚህ ውስጥ ስለተቀመጠ ደጁ ላይ ኦሮሞ ስላለ ኦሮሞን እየተፈለገ ኦሮሞ ይዟል ተብሎ የሚባል ከሆነ ይሄም አንዱ ዘርፈ ብዙ የሆነ ኦሮሞ ህዝብ ላይ ነገ ጄኖሳይድ ህዝቡ ላይ እንዲፈጸም የሚደረግ ዘመቻ ነው እንጂ ጥላቻ ነው እንጂ ፋክቱ እነቱ እንደዛ ሆኖ አይደለም ባለፈው ጠቅላይ ሚኒስትሩም ሲናገር ሰምቻለሁ ብዙ የስልጣን መደላድሎች ሲጠሩ አብዛኛዎቻቸው አንዳንድ ቦታ ኦሮሞ ስም ይጠራል ነገር ግን አብዛኛው የተያዘው በፐርሰንት የሚገባውን ሳይሆን ከሚገባው በታች ነው በፌደራል መዋቅር ውስጥ ኦሮሚያ ይዞት ያለውና እሱ ብዙ ሚዛን የሚደፋም ስለማይመስለኝ ብዙ አልገዛው ማለት ፈልጋለሁ አሁን ትቻለሁ ቴንክ ዩ አመሰግናለሁ እዚህ ቀጥሎ ሐራ ሰፊ ሰዓት ልሰጠው ወዳለሁ ግን ለሱም ይነሱ ጥያቄዎች አሉ ሐራ እንትኑ ዋይድ ስክሪን ላይ አድርገውና ጥያቄዎችን ትይዝና ጥያቄዎችንም ለዶክተር ግርማ ማሁን ላቀረባቸው ሪፍሌክት ምታረጋቸውን በነጻነት ልክ እሱ እንደተጠቀመው በነጻነት እስከፈለከው መናገር ትችላለህ ሐሳብን እስክትጨርስ ከዛ ፊት ግን ጥያቄዎችን ካላችሁ ማናችሁም ጥያቄ ለሐራ በዛው ታነሱለታላችሁ ጠቅሎ አብሮ እንዲያብራራው ማለት ነው ካሌብ በቀጥል አንተ ቆይታል ጥያቄ ካለ እንጨን አንድ 20 ሰንት ሰጠኛለህ እሰጣለሁ ቆይ ሀ ኦኬ ካሌብ አንሚት አድርገው ካለ እዛ ብር ርስት አደርጋለሁ እንትኔ ማን ነው የተናገረው ማን አሁን ማን ነበር የለናገር እኔ ጥያቄ አለኝ ኦኬ ቀጥል አንተ ቀጥል እሺ አባቢያ አመሰግናለሁ እኔ ለሐራ ያለኝ ጥያቄ አክቲቪስት ነው የአማራ ህዝብ መሪ ነኝ ነው የሚለው የሶሻል ሚዲያ ላይ ለአማራ ህዝብ ድምጽ ለመሆን ሶሻል ሚዲያ ላይ ሲወጣ ያወል ነገር ግን ክላሽ ከታጠቁ ከታጣቂዎች ፋኖ ከሚባሉት የምነሱ አንዳንድ ሐሳቦች አሉ ለምሳሌ ኦሮሞማ ይውደም ኢትዮጵያ ትቅደም ብሎ ሲናገሩ ኦሮሞማ ማለት የአማራ ህዝብ አማሩማ እንዳለ የአማራ ህዝብ እንደማለት ነው ኦሮሞማ ማለት ኦሮሞ ነው ክላሽ ይዞ አገርን ነጻ አወጣለሁ መንግስትን አወርዳለሁ የሚል አካል ኦሮሞማ ይውደም ካለ እድሉም ቢያገኝ 4 ኪሎ ቢመጣ ኦሮሞን ሊያወድም ነው ማለት ነው የኦሮሞን ህዝብ ሊያጠፋ ነው
ስለዚህ ይሄን ሐሳብ ወጥቶ የሚያወግዝ አንድም የለም እንዲህ አይነቱ ነገሮች እንዴት አብሮ ያናኖራሉ ሌላው ደግሞ እንደኔ ሐሳብ እቺ ሀገር አንድ የሆነች ሁሉም ብሔር ብሔረሰብና ህዝቦች ሁሉም የራሳቸው የሆነ አይደንቲቲ አላቸው ባህልም አላቸው ምንም የጋራ የሆነ አንድ ነገር አታመጣልኝ ከአደዋ ጦርነት ውጪ ይሄን ህዝብ ይሄ ነው የሚያስተሳስሮ የምትለው ነገር የለም አንድም ውሸት ነው ስለዚህ ኦኬ ትንሹ አንድ ላይ የሚያናኑረን ቢኖር ኮንፌዴሬሽን ነው ከዛ ውጪ ደግሞ መለያየት ነው የሚያዋጣው እዚህ ላይ ምን ሐሳብ አለ ነው የሚለው ለአራ አመሰግናለሁ ታንክ ዩ ዳኪ እንግዲህም ጥያቄ አለ ቀደም አለኝ ብለህ ነበር ዘኪንግ ደም አንሚት አድርገውና ኦኬ ኦኬ ሌላ ጥያቄ ኦኬ ከፍቷል ኦኬ ቀጥል ዘኪንግ ደም አፋራ ሀርላ ነው ሀራ ኦኬ ኦኬ አልተሰማም ኪራብሻል መሰለኝ እኔ ልቀጥል የቅማንታ ያቀጥ ያንቺ ኦኬ ለሃራ ጥያቄ ምንድነው ብዙ ጊዜ ሃራ ጋር እንትን እንላለንና ብዙ ጊዜ አንተ በመተናገርባቸው ሰዓት የቅማንት የሚባል ህዝብ የለም ቅማንትን የሰራው ህዋት ነው ከህዋት የመጡ ናቸው እንትን ቢሮም መቀሌ ተሰጥቷቸው ጎንደርን ለማተራመስ የመጡ ሰዎች ናቸው እንዲሁም ደግሞ ጎንደር ጎንደር ብላችሁ ምዘፍኑ ሰዎች ጎንደር ጎንደር ብላችሁ አትዝፈኑ አማራ አማራ ባሉ ጎንደር ጎንደር ማለት ቅማንት ማለት ነው ቅማንትን ጠራርጋችሁ ወደ ትግራይ አስወጡት ትላለህና አንተ ቅድም ወንድማችን ግርማ በደማዊ ማንነት የተመሰረተ አማራ የሚባል ህዝብ የለም ሲል እንዳመመ ሁሉ ቅማንት የለም ያልከውስ ከምን ተነስተ ነው አንደኛው ጥያቄ ይሄ ነው ሁለተኛው ጥያቄ ደግሞ ለምሳሌ ይሄ ያለው ህገ መንግስት ከተከበረ በህገ መንግስቱ መሰረት ትግራይንም ኦሮሞንም መሬት አልባ ያስቀረዋል ብለሃል ስለተናገሩ ነው ወይንስ አማራውን ወይም ደግሞ ተናጋ ቋንቋው ደግሞ የተናጋሪው የባለቤቱ መሆኑን እረስተው ነው ወይ ቋንቋው ደግሞ ባለቤትነቱ ከመጣ በዛገይ ስሮ መንግስት ወይም ደግሞ ወታደሮች ለመግባባት ብለው የፈጠሩት ቋንቋ እንጂ አማርኛን ቋንቋ ለአማራ ብቻ የሰጠውስ ማን ነው ሁለተኛው ጥያቄ ነው ሶስተኛው ደግሞ ለምሳሌ አሁን ፋኖ እንግዲህ ለምንድነው ለአማራ ህዝብ ነጻነት ለፍትህ ለእኩልነት እየታገለ ነው ብላችሁ ሁሉ ጊዜ ታወራላችሁና እንደዛ ከሆነ ለምንድነው በዛ ክልል ውስጥ የሚኖሩ ብሔር ብሔረሰቦችን ስትፈልጉ ቅማንት አማራ ነው ትላላችሁ ስትፈልጉ አገው አማራ ነው ካላችሁ በኋላ አገውንም ሆነ ቅማንቱንም ሆነ የወሎ ኬሚሴንም ኦሮሞዎችም ሆነ በዘራቸው በደማቸው መርጣችሁ ትገሏቸዋላችሁ ለምንድነው ለምን ይሄን አስፈለገ እናንተ ለነጻነት ለአንድነት ለፍትህ ምትሄዱ ከሆነ ከዛ ውስጥ ያሉ ህዝባዊ ወይም ደግሞ ህገ መንግስታዊ ጥያቄ ያነሱ ህዝቦችን እንዲጠፉ የምታደርጉት ለምንድነው ይሄ ነው ሌላው ደግሞ ምንድነው ለምሳሌ አሁን ባለነበት ሂደት ይሄ ህገ መንግስት ቢከበር ይሄ ህገ መንግስት ቢከበርና ወይም ደግሞ በዚህ ህገ መንግስት መሰረት አገሪቱ እየተስተዳደረች እስካለች ድረስ ቅማንቱም ሆነ አገውም ሆነ የወሎ ኦሮሞዎች እዛ ጋር ጥያቄ የተጠየቀ ስላለ እነዚህ ጥያቄዎች ቢመለሱ ለነዚህ ህዝቦች ለአማራ ምንድነው ጉዳቱ ለምንድነው ህዝቦቹ ያነሱትን ጥያቄ ሌላ ሶስተኛ ወገን ያደረጃው አድርጋችሁ ለህዝቦች ሌላ ጦስና አላስፈላጊ የሆኑ የጦርነትን መንገዶች እየጋበዛችሁ ያላችሁት ይሄን ነው ልጠይቅ የምፈልገው ሐሳብ መስጠት ስፈልግ በኋላ ሰጣለሁ ኦኬ ኦኬ ታንክ ዩ ሃራ ፊል አት ሆም ምንም ችግር የለውም ከፈለከ አርገ መመለስ ይችላል ከፈለከው አንተ ተቀጥላለህ ሜቢ ጥያቄ የሚነሳ ካለ እንትን እናለው ግን ብዙ አትጨናነቅ ማለት ትጨናነቃለህ ማለት አይደለም እንደዚህ አይነት ጥያቄ ስለተነሳ አንተ በሚመስል ስትራቴጂክሊ ጥያቄ መመለስ ትችላለህ ምንም ችግር የለውም እንደ ቤት ተቆጣጠረው ምንም
እንትን የለውም አንዳንዴ እንድንቀራረብ የሚያረጉ ነገሮች ዝም ብለ ባለመቀራረባችን ስለሆነ ከሱ አንፃር እንድትረዳው ያ ወንድማማቾችንም ኢትዮጵያውያንን በጋራ ግን የችግሮቻችን መፍትሄ መፈለግ አለብን ብዬ አምናለሁ አንተም እኔም ሁላችንም እዚህ ያለን ስለዚህ ቀደም ዶክተር ግርማ ያቀረባቸው አሉ ለአንተ ጥያቄ የመለሳቸው መልሶች አሉ ከሱ ጋር አንተ የምትቀራነው ይኖራል በመሃል ቀደም የሆነ ስጠይቅ ስለነበረ ከሱ ጋር የምትመልሰው ነገር ሊኖራ ይኖራ ብዬ አስባለሁ ስለወለጋው ይሄ የወለጋው ጭፍጨፋ የሚባል